የአፍሪካ ሀገሮች በ2030 እያንዳንዱ ሀገር 1% ለባህል ዘርፍ ከበጀታቸው ዘይት ኦይል ማውጣት ማለት ነው። የሙዚቃ ሀብት በትክክል ሲመነዝር ትዝታ ከየት ነው የመጣው? አንቺ ሆዬ ከየት ነው የመጣው? መመርመር አለብን። ተንቆ የሚገባበት ሰው በጥንቃቄ ብዙ ዓመት ተጠንቶ የሚገባበት ፊልድ ስለሆነ ማያውቁ ሰዎች ደፍሮ ባይገቡ ደስ ይለኛል። ከባለሙያዎች ጋር መወያየት አይነት ነገር መቀጠል አለበት። ሶሉሽኑ እሱ ነው። ከሪኩለም የሚያወጣውም ሰው የሆነ ቪዥን ያስፈልገዋል። ስለኢትዮጵያ ሙዚቃ ህግ አርቃቂ የሚያረቀውም ሰው እንደዚሁ ወደ ሶሉሽኑ ስንመጣ እንደዚህ ቢሆን እንደዚህ ብናደርግ አንድ ቪዥኑ ክሊር ከሆነ በኋላ መሪና የሚገፋው አያስፈልግም። በራሱ ኤክስፕሎድ ያደርጋል። ሰላም እንዴት ናችሁ? እንኳን ወደ ኮኔክት ፎር ካልቸር አፍሪካ የኢትዮጵያ ፖድካስት በደህና መጣችሁ። ተሾመ ወንድሙ እባላለሁኝ። የሰላምና የሙዚቃዊ መስራችና ዋና ስራ አስኪያጅ ነኝ። ኮኔክት ፎር ካልቸር አፍሪካ የኢትዮጵያ ፖድካስት ባህልና የባህል ፈጠራ ኢንዱስትሪዎች ላይ የካበቱና ጥልቅ ምልከታዎች የሚንጸባረቁበት መድረክ ነው። የአፍሪካ ህብረት አንድ ጥሩ ውሳኔ ከ2-3 ዓመት በፊት ወስኗል። ያ ውሳኔ እያንዳንዱ የአፍሪካ ሀገር ካለው የሀገራዊ በጀት 1%ን ለባህልና ለኪነ ጥበብ ዘርፉ እንዲያውል ተስማምቷል። ይህ ጥሩ ውሳኔና ስምምነት ነው። ያንን ስምምነት ወደ ተግባር ለመለወጥ ሰላምና የአፍሪካ ህብረት አንድ ላይ ሆኖ የአድቮካሲ ስራዎች እየሰራ ነው ያለው። ያ ስራ ይህንን ህልም ይህንን ዓላማ እውን ለማድረግ ተብሎ የታቀደ ዓላማ ነው። ይህ የፖድካስት ፕሮግራማችን ይህን የአፍሪካን ህብረት ስምምነት ወደ ተግባር እንዲለወጥ የሚደግፍና የሚያበረታታ ፕሮጀክት ነው። በዛሬው የኮኔክት ፎር ካልቸር አፍሪካ የኢትዮጵያ ፖድካስት የኢትዮጵያ ሙዚቃን ዘርፍ የምናይበት ውይይት እናደርጋለን። ለዚህ ውይይታችን አንድ እንግዳ እዚህ ስቱዲያችን ጋብዘናል። ይህ እንግዳችን ጆርጋ መስፍን የተባለ የሙዚቃ ባለሙያ ነው። ጆርጋ መስፍን በልጅነቱ የጀመረው የሙዚቃ ጉዞ እንደ ጸጋዬ ገብረ መድኅን፣ ጂቪ አየር ካሉ በርካታ ዕውቅ አርቲስቶች ጋር በጋራ እንዲሰራ አስችሎታል። ጆርጋ ውዳሴ የተሰኘ የኢትዮጵያ ቡድን መስራች ሲሆን ከፍተኛ እውቅና ላገኘው ታላቁ ጤዛ ፊልምም ሙዚቃ አቀናብሯል። ይህም የሙዚቃ ስራው ምርጥ ሙዚቃ በሚል ዘርፍ በ22ኛው የካርቴጅ ፊልም ፌስቲቫል ላይ የተሸለመ ሲሆን ምርጥ ቅንብር በሚል ዘርፍ በ5ኛው የዱባይ ዓለም አቀፍ የፊልም ፌስቲቫል ላይ ሽልማት አግኝቷል። የጆርጋ መስፍን ከሁሉ የላቀው ደግ አልበም የኢትዮጵያ ሙዚቃ እንዲሁም የኢትዮጵያን ጃዝ ከመንፈሳዊ ይዘቶቹ ጋር በማዋሃድ ኢትዮጵያ ጃዝን በጥልቀት የሚያስቀኝ ሲሆን ግንቦት 16 ቀን 2016 ዓ.ም በሙዚቃዊ በተባለው ድርጅት አማካኝነት ለህዝብና ለዓለም ላይ ላሉት ታዳሚዎቹ አድርሷል። ጆርጋ መስፍን እንኳን ደህና መጣ። አመሰግናለሁ። እንግዲህ ጆርጋ መስፍን በግሌ ብዙ ዓመት የምንተዋወቅና ባለ ስራ በሙያ በጣም ትልቅ ሪስፔክት ነው ያለኝ እና በአጋጣሚ ይህንን ከመጀመሪያው እናገር ብዬ ነው። በዚህ ላይ ደግሞ እኔም የሳክስፎን ተጫዋች ነኝ፣ አንተም የሳክስፎን ተጫዋች ነህ። አንድ አይነት አካባቢ ላይ ፍላጎታችንም ኢንትረስታችን ስለሆነ በብዙ ነገር ካንተ ጋራ ያለውን እውቀት በጣም ነው አፕሪሺየት ማድረገው። እንግዲህ በተለያየ መንገድ የኢትዮጵያን ሙዚቃ በተለያየ መንገድ ብዙ ውይይቶች ተደርገዋል፣ ብዙ ጥናቶች ተደርገዋል፣ ብዙ ነገሮች አሉ። እሱ ውስጥ ዛሬ በቻልነው መንገድ እኛ የሚመስለን አንተም እኔም የሚመስለንን ነገር ያሉትን ቻሌንጆች ወደፊት እንደዚህ ቢሆኑ የምንለውን ነገር የምንወያይበት ነገር ይኖራል ብዬ ነው የምጠብቀው። ከዛ በፊት እስቲ ጆርጋ ስለአንተ ህይወት ታሪክ እኔ በግሌ ያውቃለሁ፣ ግን ከውጭ ይህንን ፖድካስት ለሚከታተሉን አጠር አድርገህ ብትነግረን። እሺ፣ ያው ስሜ ጆርጋ መስፍን እባላለሁ። አሁን እዚህ ኢትዮጵያ የምኖር ሙዚቃ አቀናባሪ እና ፐርፎርመር ነኝ። ሙሉ ጊዜን ለሙዚቃ ከሰጠው አሁን ኦልሞስት 20 ዓመት
አካባቢ ሊጠጋ ነውና ፒያኖ እና ሳክሶን ነው ዋና መሳሪያዎቼ። ከዛ እንግዲህ ሙዚቃ በልጅነት በ12 ዓመቴ ነው ያሬድ ሙዚቃ ትምህርት ቤት በፕራይቬት እየሄድኩኝ ፒያኖ መማር የጀመርኩት። ዶክተር እዝራ ባተ ነበረ ያስጀመረኝ ማለት ነውና ያንን ፕሮሰስ 2 ዓመት ከተማርኩ በኋላ ህንድ ሀገር ሃይ ስኩል ተምሬ ሳክሶን እዛ ጀምሬ ወደ አሜሪካ ገባው። አሜሪካን ሀገር ሌላ ትምህርት ነበር፣ ባዮሎጂ እና ኬሚስትሪ ውስጥ ሳይንስ ወደ ሜዲካል ፊልድ የማተኮር እንትን ነበረ። ግን በቃ እዛው በሂደት ለሙዚቃ ያለኝ ፍቅር እየጨመረ መጥቶ አሁን የጠቀስካቸውን ውዳሴንም የጤዛን ስራዎች እዛው አሜሪካ ሆኜ ነው እንትንም ከሌላ ደግም የተቀረጸው አሜሪካን ሀገር ነው እና ከፐብሊክ ሄልት እና ሳይንስ አካባቢ የነበረኝን አቴንሽን ወደ ሙዚቃ ዙሪያው አሁን ኢትዮጵያ ውስጥ በሙዚቃ ባለሙያነት እየኖርኩ ነው። ከዶክተር ሙላቱ አስታጥቄ ጋር ኮላቦሬት ያደረኩኝ ስሰራ አሁን 12 ዓመት ያልፈኛል። አፍሪካ ጃዝ ቪሌጅ የነበረውን አሁን ቀናቶች ጨምረዋል፣ ግን ሐሙስ ነበር ለብዙ ዓመት የነበረው። ሐሙስ ነበር። እሱን ሊድ አረጋለሁ። በቅርቡ ያጣነው የተፈሪ አሰፋ ነጋሪት ባንድ ውስጥም አባል ነኝ። እንደዚህ በኢትዮ ጃዝ ዙሪያ ላለው አክቲቪቲ ሌላ ምን አለ? ያው የዛሬ 15 ዓመት አካባቢ አፍሪካውያን የሚል የሬዲዮ ፕሮግራም ከሸገር 102.1 ጋር ጀምሬ እስካሁንም ድረስ ፕሮግራሙ እንደቀጠለ ነው። አንድ እህቴ ቀጸላ ወርቅ ሰፊ የምትባል ሊድ ታደርገዋለች። ግን ሬዲዮ ውስጥም የሆነ ትንሽ ኢንፑት አለኝ ማለት ነው። ባጭሩ ይሄን ይመስላል። ጥሩ ነው። እንግዲህ ያው እኛ ብዙ የምናውቀው ታሪክ አለ፣ ብዙ የምንሰራው ነገር አለ። ግን ያው ያን ሁሉ መጽሐፍ ያስፈልጋል በየነገው ወይም ፊልም በዚች በፖድካስታችን ተናግረን የምንጨርሰው አይደለም። በጣም ለኢትዮጵያ ሙዚቃ ለኢትዮ ጃዝ ለዚህ ለሙዚቃ ሶሳይቲ ብዙ እንደ ሮል ሞዴል እና እንደ በጣም ብዙ ነገር እንደምታደርግ እናውቃለን። እና እንግዲህ ይሄ ባክግራውንድህ እና የምሰራው ስራ ነው። እኛም እዚህ አሁን ይሄን ፖድካስት ለሙዚቃ ሴክተር ውስጥ እናውራ ስንል መጀመሪያ የመጣህልን አንተ ነህ። ያም ምንድነው በኢንዱስትሪ ውስጥ እንደ ፕሮዲውሰርም እንደ ሙዚቀኛም እንደ ኢቨን ማኔጅመንቱም አካባቢ በሬዲዮም በሌሎችም ነገር ተለቅ ያለ እውቀት እንዳለ ስለምናውቅ ነውና ይሄ ዛሬው ዲስከሽናችን ብዙ ነገሮች ቁልፍ ነገሮች እናነሳለን ብዬ ነው የምገምተው። እስቲ መጀመሪያ አንተ የኢትዮጵያ ሙዚቃ እንዴት ነው የምታየው? ኢትዮጵያ ሙዚቃ እንግዲህ ኢትዮጵያ ሙዚቃ እየተባለ ይወራል። ለአንተ ኢትዮጵያ ሙዚቃ ማለት ምንድን ነው? አይ በጣም አሪፍ ጥያቄ ነው። ማንም ጠይቆኝ አያውቅም። ግን ለኔ ምንድነው ያው የኢትዮጵያ ሙዚቃ መጀመሪያ ላይ ልጁ ነህ ሰፈር ውስጥ በዓል ሲመጣ ሆያዊ ሲጨፈር አዲስ ዓመት ሲመጣ ጥምቀት ምናምን ሶሻሊ ሙዚቃ ሁሌ አለ አብሮን ያደግንበት ካልቸር ውስጥ እና አዲስ አበባ ተወልጄ ያደግኩት እና የመጀመሪያ እንግዲህ ሜሞሪ ከሰፈር ውስጥ ልጆቹን ስንጫወት ምን ሰራቸው ሙዚቃዎች ናቸው። ከዛ ልጅ ሆነን እንግዲህ ብዙ ሬዲዮ አልነበረም። አንድ ሬዲዮ ጣቢያ አንድ ቲቪ ጣቢያ ነው ኢትዮጵያ ውስጥ የነበረውና ኢትዮጵያ ውስጥ ላለው ሙዚቃ መጀመሪያ ኤክስፖዠራችን ሬዲዮ እና ቲቪ ነበረ። ቲቪ ላይ ከቀረበ አንድ ሰው ሙሉ አገሩ ሙሉ ነው የሚያየው፣ አንድ ጣቢያ ብቻ ስላለ ማለት ነውና ስለ ሀገሬ ሙዚቀኞች የተማርኩት በሱና በየአመቱ ሜቢ 15 ወይ 20 ካሴቶች የሚታተሙ ነበሩ። እሱን ገዝቶ በማዳመጥ ከዛ ውጪ ሌላ የሙዚቃ ሶርስ አልነበረም በልጅ ሆነን። በኋላ ላይ እንግዲህ እያደኩ ሲመጣ የተለያዩት ሙዚቃ ጃንራ ምን ማለት እንደሆነ ኢትዮ ጃዝ ምን ማለት እንደሆነ ኢትዮጵያ ውስጥ ያሉት ባንዶች እነ ሮሃ
ዳላክ፣ አይቤክስ የተባሉ ዋሊያስ ብዙ ናቸውና እነዛ ባንዶች ዳዲሞስ ባንድ አክሱማይት ያለው ቀጥሏልና አፍሮ ሳውንድ እስከኛ እና ያንዳንዱ ባንድ የነበረው ሳውንድ እና የነበረው አፕሮች ደግሞ ያደኩ ስመጣ እየገባኝ መጣ። ያንዳንዱ ኤራ ላይ ከአንድ አመት ከሰባዎቹ ወደ 80ዎች ውስጥ ስትመጣ የሚቀየረውን የሙዚቃን እሱን ደግሞ አፕሪሺየት ያደረኩ መጣው። ከዛ ደግሞ ሰፋ ስታደርገው የ86 ወይ ብሔር ክምችት ያለባት ሀገር ነው። ያንዳንዱ ካልቸር ያንዳንዱ ብሔርና ብሔረሰብ የራሱ ሙዚቃ እና ስኬል ዳንስ ይሄን ሁሉ ያካትታል እና እሱ ደግሞ ፍለጋ ይጠይቃል። ሄደ ላይብረሪ ወይም ሙዚቃ ቤት የደራሼን ወይም የበርታ ብሔረሰብ ሙዚቃ ስጠኝ ብለህ መስማት አትችልም እና ጥማትም ፈጠረብን ማለት ነው። እና አሁን እንግዲህ ዲስክራይብ ማድረግልህ እነዚህ ሁሉ ቀስ ያሉ የተጠራቀሙ ኢትዮጵያ የሚለውን ኤክስፓንድ እያደረገልኝ ነው የመጣው። ኦን ቶፕ ኦፍ ዳት እንግዲህ በጣም ደግሞ ጥልቅ የሆነ የያሬድ ደግሞ ዜማ አለ 1500 ዓመት በላይ በኖታ እየተጻፈ ከትውልድ ወደ ትውልድ የተላለፈ ማንኛውም ሀገር ዓለም ላይ ሌላው የማይችለው አቺቭመንት ነው። ይሄ እንደ ካልቸር ማለት ይሄን ነገር አንድ ሰው ጽፎ ለዚህ ሁሉ ዓመት ሳይጠፋ መቆየቱ እንደ ቻርት ላይ ሌላ ሀገር አንድ ሙዚቃ 60 ሳምንት ሲቆይ እንደ ትልቅ ጀብዱን የሚቆጠርለት ይሄ ግን 1500 ዓመት ቻርት ላይ ቆይቷል ማለት ነው። እና ጋሽ ሙላቱ እንደ ሳይንስ እንደሚለው ነገር ሳይንስ ነው። መቋሚያ እዛው ውስጥ ኮንዳክቲንግ ሁሉ እዛው ውስጥ አለ፣ ኳየር አለ እና ኖቴሽን አለ። ፕላስ ከእንግሊዘኛው እንግሊዘኛ ሳይሆን ከዌስተርን ሙዚቃ ኖቴሽን ዲፐር የሆኑ ዳይሬክሽንስ አሉ ማለት ጠለቅ ያሉ። ለምሳሌ አንገትን ከፍ አድርገህ ድምፅ አውጣ፣ ከደረትህ አውጣ እንደዚህ የሚለው ነገር ሁሉ በኖታ ተጽፎ ያለባት ሀገር ነች እና ይሄ ሁሉ ተጠራቅሞ የኢትዮጵያ ሙዚቃ ውድ የሆነ ነገር ያደርገዋል። ሁለተኛው ነገር ደግሞ ሌሎች አፍሪካ ሀገራት በኮሎኒያሊዝም ምክንያት ኢንተርፌረንስ አለ ሙዚቃው ላይ። አንዱ ብሔር ከሌላው ብሔር ወይ አንድ ብሔር በጦርነት ይደክምና ይጠፋል ወይ ይዋጣል ወይም ቋንቋቸውን ከራሳቸው ቋንቋ ወደ ፈረንሳይኛ ወይ ፖርቹጊዝ ምናምን ተጽዕኖ ሙዚቃውንም ላይ ሜሎዲው ላይ ተጽዕኖ አለው። ይሄኛው የኛ ግን እስከዛሬ ድረስ ለውጭ ሜቢ the last 15 በዓለማዊ ሽትም ጊዜ ተጽዕኖ ከውጭ ይመጣል ግን አይደንቲቲው እንደተጠበቀ ነው፣ ግን በጣም አልተቀየረም እና ስለዚህ ስለ አፍሪካ ሙዚቃ ለማጥናት የሚፈልጉ ስለ ጃዝ ከየት ነው የተነሳው ብሎ ማወቅ የሚፈልጉ የሂፕ ሆፕ የራፕ ትራዲሽን ከየት መጣ ምናምን ለሚለው ግሎባል የሙዚቃ ጥያቄዎች ሁሉ መልሱ ያለው እዚህ ነው ብዬ አምናለሁ። በጣም የሚገርም ነው። ትክክል ነው። እኔ እንግዲህ በእኔም እንደዛው ተመሳሳይ ነው። የኔም እንዳንተ ባደኩበት አካባቢ ምናምን ተጽዕኖ የሚያደርግ በዛ ነው ብዙ ሪፈረንሳችን። በሌላ በኩል ደግሞ ስታየው ኢትዮጵያ ሙዚቃ ማለት የከተማ ሙዚቃ ብቻ አይደለም። ብዙ አንዳንድ ሰዎች ኢትዮጵያ ሙዚቃ ሲሉ ሪፈረንስ የሚያደርጉት የተወሰነ ነገር ነው። ነጭ ዌስት አገሩም ደግሞ ያችን ወስዶ ያንን ነው ሪፍሌክት የሚያደርገው እና ያልተነገረ በጣም ብዙ ታሪክ አለን። ሙዚቃችንም እኛም በደንብ ራሳችን እናውቀዋለን ብዬም አልገምትም። ምክንያቱም በጣም ትልቅ ሀገር ውስጥ ነው ያለነው። የምናየው አካባቢያችን ያለውን ኢንስፓየር እያደረገን ነው እንትን የምንለው። ሌላውን ለማየት ሌላውን ለመረዳት ኦፖርቹኒቲም ላይኖረንም ይችላል። ሀገር ውስጥም ሲስተሙም የለም፣ ትምህርት ቤቱም ከዚህ ጋር የተለያየ ስለሌለን ነው እንጂ ይሄ ኢትዮጵያ በጣም የምትገርም ሀገርና በጣም ማያልቅ የሙዚቃ ሀብት ያላት ሀገር እንደሆነች እናውቃለን። እና ሁላችንም አንተም ኢንስፓየርድ እንደሆንከው በአካባቢ እኔም እንደሆንኩኝ ሌሎችም ሌላ ክልል ሌላ ቦታ ገጠር ውስጥ ሌላ አይነት ሙዚቃ ኢንስፓየር ያደርጋቸውን አለ። ያ ሁሉ ሆኖ ነው ለእኔ ሙዚቃ
የኢትዮጵያ ሙዚቃ የምንለው አንድ ይሄ ብቻ ነው የከተማ ብቻ ሙዚቃ ቻንስ ኖሮት እድል ኖሮት በተወሰኑ በዚህ በጣም ብዙ አመታች ውስጥ የካሴት አከፋፋይ ሙዚቃ ቤት በመናም አዲስ አበባ ውስጥ ስላሉ ቀላል ስለሆነ በዛ ውስጥ በጣም ብዙ ነገሮች ተቀርጸዋል ታይተዋል ስለሱ እንመጣለን ግን ያም ነገር ትልቅ ፒክቸሩን ወደዛ ውስጥ ከቶናል which is በጣም አሪፍ ነው ግን ሌሎችም እንዳሉ ነው እና አንዳንዴ ለኔ ብዙ ሰዎች ምንድነው እስቲ ስለ ኢትዮጵያ ሙዚቃ ግለጽልን ሲሉኝ አላቀውም ነው የምለው ብዙውን ነገር ማቀውን መግለጽ ፈልጋለሁ ግን ይሄ ነው ብሎ ለመግለጽም ከባድ ነው ምክንያቱም ገና ብዙ ስራ አለን ያላየነው ያልሰማነው እኛ ራሳችን እዚሁ ሀገር ያለነው ሰዎች የማናቀው ነገር አለና ቴንክ ዩ ጥሩ መነሻ ነው እንግዲህ ለውይይታችን እንግዲህ ሌላው ወደ ጥያቄ ስገባ የኢትዮጵያ ሙዚቃ የተለያዩ ኤራዎች አሳልፏል የተለያየ ዘመን የራሱ ትልልቅ ቻሌንጆች አሉት ያ ቻሌንጅ እስካሁን የመጣ አሁንም የማያልቅ ችግር ውስጥ ነው ያለነው ያ የሀገሩ በፊቱ ጄነሬሽን አስተካክሎ የሰጠው ኢንፍራስትራክቸር ወይም ሲስተም አልነበረም እና በአንተ አመለካከት የዚህ የሙዚቃ ዘርፉ ያለው ቻሌንጅ ምንድን ነው እስካሁን በአንተ ሌላ ውስጥ እስቲ እየበታተን እንገባበታለን ምን ይመስላል የኢትዮጵያ ሙዚቃ ዘርፍ ትልቁ ቻሌንጁ እንዳያድግ ያደረገው ማለት ለእኔ ምንድነው አንደኛው ቀደም እንዳልከው ሴንትራል ላይክ አንደኛው ቻሌንጅ እንደዚህ ሪኮርዲንግ ፋሲሊቲዎች ሁሉ አንድ ከተማ ውስጥ ብቻ መሆናቸው እና ሴንትራላይዝድ መሆናቸው እነዛ ፋሲሊቲዎች አሁን በየከተማው አስመራ ድሬዳዋ ጅማ ምናምን ቢኖሩ ልክ አዲስ አበባ ውስጥ ብዙ ስራዎች ከዚህ እንደተቀረጹት ያንዳንዱ ከተማ ውስጥ ይኖረን ነበር ካታሎጋችን ሰፋ ይል ነበር ባይዘው ወይ አስመራ እና እንደ ትላልቅ የተወሰኑ ከተሞች ነበራቸው እንደ አዲስ አበባው ትልቅም ባይሆን በተለይ ከ60ዎቹ ምናምን ስለሆነ ለዛ ጊዜ በጣም ቫይብራንት የነበረው ብዙ ትንንሽ ከተሞችን ባይሄድም ግን እንደነበራቸው ለማለት አስመራ ይኖራቸው ሌሎች ግን አሁን ለምሳሌ ከሌላ ከተማ የወጣ ሙዚቃን የማውቀው የለም አንዱ እሱ ነው ሁለተኛው እንትን ነው እንግዲህ አንዳንድ ሀገሮች የሞቶ አመት ሪኮርዲንግ ቴክኖሎጂ ራሱ በደንብ ከተፈለሰፈ 120 ዓመት ቢሆን ነው ማለት በደንብ እንትኑ እና አንዳንድ ሀገሮች ያንን ከመጀመሪያው ያ ቴክኖሎጂ ከወጣ ጀምሮ እንደዚህ ዲስራፕቲቭ የሆነ አይነት ፖለቲካል ወይ ምናምን ሳይኖርባቸው ኮንቲኒዩስሊ ሄደዋል ለምሳሌ አሜሪካን ሀገር ጦርነትም ሄዶ ሌላ ሀገር እንጂ የተዋጉት ራሳቸው ምድር ላይ 300 ዓመት ምናምን ሪሌቲቭሊ ምንም አይነት ትልቅ ጦርነት ምናምን አልነበረም የኛ ሀገር ግን ከቴክኖሎጂ ከተጀመረው ጀምሮ ከአድዋ ጀምሮ አድዋ አንድ ጦርነት አለ ትልቅ ከዛ በኋላ ሁለተኛ ጦርነት ማይጨው ላይ አለ ትንሽ ሊረጋጋ ሲል የሆነ ነገር ይመጣና ከዛ ሬቮሉሽን እና እነዚህ አፕሂቫሎች የሆነ የተረጋጋ ሚድል ክላስ እና የሆነ ሶሻል ስትራክቸሩ ተረጋግቶ ኤቭሪ ታይም የሆነ ነገር ወጣ ቁጥር የሆነ የሚያልቅ ትውልድ አለ ለጦርነት በአብዮት በምናምን እና እንደ አዲስ ነው ሁሌ የሚጀምረው የኛ ሀገር እንትን አንድ ነገር በተቀየረ ቁጥር አንዱ እሱ ነው ስለዚህ ትንሽ እንኳን እንደ ኢንዱስትሪ ሊታሰብ የሚችሉ ነገሮች የሰሩት እና ማሽት የራሳቸው ጃና ስራን ጀምረው ሳይረጋጉ ነው እቃቸውን ጠቅልለው ሸክላቸውን ይዘው ያመለጡትና አንዱ እሱ ነው ፖለቲካል እና ይሄ ጂኦፖለቲካል ፎርስስ እንትን የሚሉት ናቸው ሁለተኛው በአጠቃላይ ህግ ለሙያው ሃንዲክራፍት ሽመና እንትን ፖተሪ ምናምን ሌላ ሀገር እንደ ሳይንስ ተከብረው ያደጉበት ሲቹዌሽን ቢኖርም
ኢትዮጵያ ውስጥ እስከ ሪሰንት 30-40 ዓመት ድረስ እነዚህን ስራ የሚሰሩ ሰዎች የሆነ እንትን አላቸው፣ ስም ይሰጣቸዋል። ጥሩም በነፊ እየተባለ ማንም ለዛ አስፓየር እንዲያደርግ አይገፋፋም። ስለዚህ ሁሉም ሰው ዶክተር፣ ኢንጂነር ምናምን መሆን ነው የሚፈልገው እና ሙዚቃ ሴክተር ውስጥ ሁሉም የሚገባው በፍላጎቱ ላይሆን ይችላል እና ያ ሶሻሊ እነዛን ነገሮች አለማክበሩ ወደ ህግ ሽፋን ሲመጣና እንዴት አድርገን ነው እናሳድገው ሲባል ይሄ ምን ጥናት ያስፈልጋል? ምን ይጠቅማል? ሲጀመር ዝም ብለህ ላይክ አዝማሪ ምግብና መጠጥ ከሰጡት አይበቃውም። እንዲህ አይነት ሜንታሊቲ እስከ ቅርብ ዓመታት ድረስ ነበርና አቅሙን አላወቅነውም። ስለዚህ ብዙ በጣም አሁን ወደኋላ ቫልዩ የሚሰጣቸው አይነት ስራዎች ተንቀው ለረጅም ዓመት ተቀምጠው አልፈዋል እና ለእኛም ቢሆን የሙዚቃ ኢንዱስትሪ ለምሳሌ ሌላ ሀገሮች ጂዲፒ 4-5% እንደሆነ ውጪ ሄጄ አክሰስ አግኝቼ ላይብራሪ ምናምን ሳነብ ነው እንጂ የገባኝ ሙዚቃ እንደ ቡና እንደ ኦይል እንደ ሰሊጥ እንደ ምናምን ኤክስፖርት ይደረጋል የሚል ኮንሰፕት አልነበረኝም። ግን የሌላ ሀገሮችን ኤክስፒሪየንስ ሳይ ነውና እዚህም ሀገር ብዙ ሰው እስካሁን ድረስም ቢሆን ሜቢ ስለ ቱሪንግ ወይ ሄዶ ሾው አሳይቶ መምጣት ያስብ ይሆናል እንጂ የሙዚቃና ክሬቲቭ ሴክተሩ በደንብ ሃርነስ ቢደረግ ምን ያህል ኢንካም ሊያመጣ እንደሚችል በትክክል ግንዛቤ ያለው ሰው በጣም ጥቂት ነው። በጣም ይጎለናል። በጣም እና አንደኛው የቫልዩ መንቃት ነበር ችግሩ። ማለት to the point አንድ ሙዚቀኛ እንደ አንድ ዌስተርን ሙዚቀኛ መጫወት ሲችል የተለቀ ቫልዩ ይሰጠዋል። እንደ ትራዲሽን ሲጫወት ላይክ እንደ ባህሉ ሲጫወት ግን ያለ ማክበር የሆነ እንደ ውጩ ሲሆን ከፍ ማድረግ አይነት አቲቲዩድ ሁሉ ነበረ ማለት ነውና አሁን ስለዚህ ቫልዩ መስጠት ጉዳይ ነው። እሱ አንዱ ቻሌንጅ እሱ ነው። ቫልዩ ምንድነው ቢካት ቢታወቅ ለምሳሌ አሁን ናሽቪል የሚባል ከተማ የካንትሪ ሚውዚክ እንትን ነች፣ ሀብ ነች። አሜሪካ ነው ብዙ ካንትሪ ሙዚቃ የሚወጣበት ነውና for the last 30-40-50 ዓመት አቨሬጅ 5 ቢሊዮን ምናምን ዶላር በአመት ክሊር ያደርጋል ይላሉ። እንትኑ ክሬቲቭ ሴክተሩ ብቻ ማለት የአንድ ከተማ ሜቢ 2 ሚሊዮን በላይ ፖፑሌሽን የሌላት ማለት ነውና አሁን የሚሰማ ሰው ሁሉም ኤክሳይትድ ይሆናል። ኦኬ በሙዚቃ ይሄን ያልከተሰራማ እንዴት ነው? ግን እስከዛሬ አቲቲዩድ አልነበረም። ሁለተኛው ይሄ ሪስፔክት አለመኖሩ ለሙያው ህግ የሚያወጡት ሰዎች እንዴት አድርገው ፕሮቴክት ያደርጉታል? ያንን ክሬቲቭ ስራ እንዴት ነው መያዝ ያለበት? እያንዳንዱ ሰው ምን አይነት ክሬዲት ሲሰጠው፣ ዜማ የጻፈው ምን ያገኝ፣ ግጥም የጻፈው ምን ያደርግ፣ ሪኮርድ ያደረገው ሰውዬ ገመዱን የዘረጋው ምን ያገኝ እና እዛ ድረስ አይገባም በዲቴል። ምክንያቱም ምንም ትልቅ ኢንካም ስለማያመጣ ህጉም አላከበረውም። ህግ አስከባሪም ደግሞ ሄደህ ብትከስ እንትን የሚያደርግበት ህግ የለውም፣ ፕሮሰስ የሚያደርግበት ህግ ስለሌለው ኢቭን ለመክሰስ እንኳን እንትን የለም እና ስለዚህ ህጉ መላላቱ አንድ አርቲስት ጀምሮ የሆነ ነገር ወደፊት እንዳይገፋ በፓይረሲ ሌላ ሰው ኮፒ ያደረገበት እንደውም የዛሬ 15 ዓመት ምናምን ሙዚቀኞች ሰላማዊ ሰልፍ ወጥተው ነበር እዚያ በሲዲ በሚሸጥበት ሰዓት። ምክንያቱም አንደኛው አርቲስት ሲዲ ይዞ ይወጣል፣ በነጋታው ኮፒ የተደረገው ከተማውን ያጥለቀልቀዋል እና ዋናው ኦሪጂኔተሩ ሳይጠቀም እና ካሴትና ሲዲ ፊዚካሊ ሙዚቃ በፊዚካል ሚንስ በሚሸጥበት ዘመን ኮፒንግ እና ፓይረሲ በጣም ኢንዱስትሪውን
ሁሌ ያሽመደምደው ነበር እና የሆነ ሙዚቃ ስራ ወጥተህ ሜቢ ባጭር በአንድ 2 ወር ውስጥ ዲስትሪቢዩት አድርገህ ሁሉም ቦታ ካላደረስከው አንተ ያሳተምከውን ሳትጨርስ ሌላ ሰው ኦሬዲ ወስዶ ይሸጠዋል እና ህዝቡም ደግሞ አሁንም የቫልዩ የመስጠት ችግርና በህግም ደግሞ ያ ነገር ፕሮሲኪዩት እና ስላልተደረገ ህዝቡ ኮፒ መግዛቱን ምንም አልመሰለውም እና ያንን እየታገለ አሁን በሲዲ እንዴት ነው ትርፍ የሚገኘው የሚለውን አርቲስቱ እየታገለ ሳለ ሲዲ ከገበያ ወጣ። ቴክኖሎጂ ደግሞ ሶስተኛው ቻሌንጅ ነው ማለት ነው። ቴክኖሎጂ ካሴት ላይ በደንብ ገና ዲፔንድ ስናደርግ እና ስናቀው ወደ ሲዲ ተቀይሯል። ሲዲን ደግሞ ማስተር አድርገን በሲዲ ፕላንት እየተተከለ ባለበት ሰዓት ሲዲ ወጥቶ ፍላሽ ድራይቭ እና ስልክ ላይ ሃርድ ድራይቭ መቀባበል ኤምፒ3 ደግሞ መጣ። ኤምፒ3 ደግሞ ፊገር ልታረግ ስትል ስትሪሚንግ እና ሁሉ ጊዜ one step behind the technology እና አሁን ደግሞ ዩቲዩብ ሆኗል ሞዴሉ ለኛ ጋር። እሱን ደግሞ ማስተር ላድርግ ስትል ሜቢ የሚቀጥለው ደግሞ ቴክኖሎጂካል ኢኖቬሽን ሊቀየር ይችላልና ሁሌ ከቴክኖሎጂ ቢሃይንድ መሆናችን ሶስተኛው ፕሮብሌም ይመስለኛል። አምሹር እስከ 20 ሊቆጥርልህ ይችላል። አሁን የምትጠቅሳቸው ነገር በጣም ፋንዳሜንታል የሆኑ ትልልቁ ችግሮች ነው። ይህን መበታተን ይቻላል። እውነቱን ለመናገር የኢትዮጵያ ሙዚቃ ዘርፍ ችግሩ አሁን ያልከው ጉዳይ ነው። እርፈት ያለው ዘመን አለመኖሩ እና ሌላ የምታስብበት በተለያየ ጊዜ የተለያየ ቻሌንጆች ስላሉን የዚህ አሁን ያልከው ጉዳይ የሙዚቃ ዘርፉ ወይም ሌሎች ክሪኤቲቭ ሴክተሩ እንደ ፕራዮሪቲ አይታዩም። ወይ እናቃሉ ወይ የቅንጦት ይባላሉ አንዳንዴ ወይ አነሳሳሪ በጣም ግልጽ አልሆነልንም ማለት ነው። በተለያየ ጊዜ የነበረው ችግር ከዛ ጋር የተገናኘ ነው። ጥሩ ነው ያገናኘው። ሁለተኛው ይሄ ማይንድሴቱ ከሁሉም ከላይ ጀምሮ እስከታች ያለው ቫልዩ አለመስጠቱ ጉዳይ ትልቁ ችግር እሱ ነው። እስቲል ያለብንም ችግር ነው። ያ እንደ ትልቅ ነገር ማየው ነው። ትክክል ነህ። የህግና ህጎቹ የተለያዩ ህጎች ናቸው። አሁን ኮፒራይትን ብትመለከተው እሱ ደግሞ መሰረታዊ የሆነ እሱን በደንብ ካላጠራህ የፈለከውን አይነት ክሪኤቲቭ ኢንዱስትሪ ማድረግ ማትችልበት ሁኔታ ነው ያለው። እሱም ብዙ ጊዜ የምንጠቅሰዋለን በዚህ ፖድካስት። ከኢትዮጵያ ውስጥ ራሱ እንደዚህ አይነት ለማስተካከል ከ40 ዓመት በላይ በክርክር በንዝንዝ ስንት ሰው የራሱን ህይወት በሙሉ እዛ ላይ በመከራከር ያሳለፈው ሁሉ ሰዎች አሉ። ስቲል ጊዜያቸውን ትርፍ ጊዜያቸውን በዛ ላይ አውጥተው በጣም የሚታገሉ ሰዎች አሉ። እና የሚያስፈልገን ነገር ችግሩን እያወቅ ነው ግን ጊዜም እያለፈ ነው። ኮንክሪት ነገር ሳናደርግ እያሳለፈ ነው። ወደ አንድ ነገር ልመልስህና ኢቨን የዚህ በተወሰኑ ዓመቶች ውስጥ በጣም ብዙ አክቲቪቲ ነበረ። ከዚህ ከደርግ በፊት የነበረው ኢቨን በደርግ ጊዜ ካሴቶች በጣም የሚወጡበት ጊዜ አሁን ቅድም ያልካቸው ባንዶች ዋሊያስ፣ አይቤክስ፣ ሮሃ ምናምን በጣም ብዙ ሙዚቃ ቤቶች የነበሩበት ጊዜ ነበረ። ያሰራር ራሱ ግልጽ አይደለም፣ ለባለሙያውም ለህብረተሰቡም ግልጽ አይደለም። ለኔ አሁን የሚመስለኝ ለዛ ጊዜ ሙዚቃ አሳታሚዎች እየተባሉ በጣም ብዙ ነገር የሰሩ በጣም ታሪካዊ ሰዎች አሉ። እንደ ኤሌክትራ፣ ታንጎ፣ አምባሰል ምናምን የሚባሉ እነዛ ለነሱ ራሳቸው ሲስተም አልነበራቸው። ሪኮርድ ሌብል ተብሎ ፐብሊሽንግ ተብሎ ማኔጅመንት ተብሎ ኮፒራይት ሎው ኖሮ ኢምፕሊመንት የሚያደርጉ ኮሌክቲቭ ሶሳይቲ ኖረው አልነበረም የሚሰራ። ግን እነዛ ሰዎች በግል ፍላጎታቸው ወይም በኮመርሻል ፐርስፔክቲቭ አርገውታል። ያ ነገር እስካሁን የምንኮራበት ነገር ሆኗል። አሁን ዓለም ላይ ኢቭን ያነዛ ነገሮች በጣም እየተፈለጉ ነው። ለኛ ግን ምን እንደሰራን ስንት እንደሰራን የሀገር ቅርጽ አናውቅም ጭራሽ። እና አሁን ካንተም ጋር ማወያየን አንዱ ይሄ ዝም ብሎ አንድ ሰው ወይ ሁለት ሰው በቡድን የሚሆን ጉዳይ አይደለም። ኢንፍራስትራክቸር ሲስተም ቢልድ ማድረጉ ጉዳይ ኪ ነገሩ ነው። እዛ ላይ ምን ትላለህ?
ይሄ ምንድን ነው የምትጋራኝ? ይሄንን ኢንፍራስትራክቸር እና ሲስተም በሚለው ጉዳይ ምንድን ነው ይሄ እንትን ነው እንግዲህ አይናችን የተገለጠ ነው። አሁን እኔ ምንድነው ለምሳሌ አትሌቲክሱን እንደ ኤግዛምፕል እጠቀማለሁ። አሁን አትሌቲክስ ሁሉ ጊዜ ኢትዮጵያ እየወጣ በሮጠ ቁጥር እየተሸነፈ ቢመጣ ለአትሌቲክስ ያለን ቫልዩ ይቀንሳል አይደል? ግን አንድ አትሌት ወጥቶ የሆነ ሩጫ አሸንፎ ባንዲራ ከፍ ብሎ ሲውለበለብ ስታይ አንደኛ ናሽናል ፓሽን አለ፣ ደስ ይላል፣ ትኮራለህ። ሁለተኛው ደግሞ አትሌቱ ተሸልሞ የሚመጣው ገንዘብ ህይወቱን እዚህ ሲቀይረው ስለሚያይ ህብረተሰቡ ለዛ ፕሮፌሽን ክብር ይኖረዋል ማለት ነው። ስለዚህ አሁን ኢንፍራስትራክቸሩ እዚህ ሀገር በትክክል ያልተሰራው ምን ያህል ጥቅም እንዳለው ስላልገባን ነው። አሁን ያለው ራሱ ይሄ ሩጫ የኢትዮጵያ ሙዚቃ ኢትዮ ጃዝ ታውቋል። የድሮ ሳውንዳችንን ሲሰሙት ውጭ ያሉት ደስ ይላቸዋል የሚለው ይሄ ፍሬንዚ ባይኖር እና ምንም ኢንትረስት ባይኖር እንኳን ፍሮም ዘ ዌስት አሁን እንዳለው ራሱ አንነቃነቅም ማለት የሆነ ኢንትረስት ላየን ነው ከውጭ። ግን ያን ኢንትረስት በትክክል ለአንድ ቀን ወይ ሁለት ቀን ወይም አንድ ሰው በጣም ፓሽኔትሊ ስለተከታተለው ሳይሆን for the next 100 years or the next 200 years ለ200 ዓመት ለ300 ዓመት ያ መብት ተከብሮ እንዲቆይ ፋውንዴሽን መሰራት አለበት። ያ አሰራር ደግሞ ከኛ በኋላ የሚመጡ ሙዚቀኞች እንደገና ኮፒራይት ምንድነው እንደገና ዳክሮ እንዳይሆን እንደገና መጀመሪያ ጀምሩት ከስክራች ጀምሩት። አሁን ቀደም ያለው ነገር ነው። ከስክራች ሁሉ የምንጀምረው ነገር እንዲቋረጥ ያደርጋል ኢንፍራስትራክቸሩ እና በዚህ አጋጣሚ ያው ሙዚቃዊና በሰላም ኢትዮጵያ የሚሰራውን ስራ ለአድማጮች በትክክል አንደርስታንድ እንዲያደርጉትና ከዚህ ተቋም ጋር ባለኝ ሪሌሽንሺፕ ያየኋቸው ኢንፍራስትራክቸራል እንትኖችን ሜንሽን አድርጌ አክኖሌጅ አድርጌ ማመስገን እፈልጋለሁ። ለምሳሌ ይሄ ሜታ ዳታ የሚባል ኮንሰፕት በሙዚቃ ውስጥ ማንም እዚህ ሙዚቀኛ የሚሰራ 100 ሙዚቀኞች ጠርተን ሜታ ዳታ ምንድነው በሙዚቃ ኮንቴክስት ብንል 10%ም ላይመልስልን ይችላል። ግን እሱ ነው ፋውንዴሽኑ። እሱ ሜታ ዳታ ማለት ማን ምን ሰራ፣ ማን ነው ፈጣሪው ማለት ኢንተርናሽናል ስታንዳርዱ በጠበቀ መንገድ አንድ ሙዚቃ በሎካልም ህግ በኢንተርናሽናልም ህግ በትክክል ኦነርሺፑ ጋራንቲ እንዲደረግ መቅረብ ያለባቸው ኢንፎርሜሽኖች አሉ። እነዛ ከጎደሉ ህጉ ሊረዳን አይችልም ማለት ነው። እና ሙዚቃዊ ጋር መጥቼ በምሰራበት ጊዜ የሜታ ዳታ ኮንሰፕት እና ያንን የማሰባሰቡ ኢምፖርታንስ በራሴም ስራ አይቼዋለሁ፣ በነጋሽ ዳዊትም ስራ አይቼዋለሁ። እና ያንን ኢንትሮዲዩስ ያደረገ ተቋም በመሆኑ ሊመሰገን ይገባል። አንደኛ። ሁለተኛ በዩቲዩብ እና በሚቀርቡት ላይ ኢንፎርሜሽን እንዴት ነው መቅረብ ያለበት፣ ታሪኩን፣ የሙዚቃውን ታሪክ፣ ኮንቴክስቱን ሁሉ በትክክል ማቅረብ መቻል ኢምፖርታንት ነው። ስቶሪ ነው የሚሸጠው ማለት የሚያሸጠው አንድ ሙዚቃ እንትኑ ብቻ አይደለም፣ ሙዚቃው ብቻ ሳይሆን ከሙዚቃው ጀርባ ያለው ፊሎሶፊ፣ ታሪኩ። የውጭ ጋዜጠኞች እና ጆርናሊስት ታሪክ የሆነ የሚጽፉት ነገር ይፈልጋሉ። ስለ ሙዚቃው ብቻ ሳይሆን አሁን ከናይል ጋር የተገናኘ ሙዚቃ ስለ ወንዙ መጽሐፍ እንደዛ አይነት እንትን አለና ስለዚህ እነዚህን ኢንፍራስትራክቸሮች ማወቁ ከሙዚቀኛው ሳይድ ኢምፖርታንት ነው። ሌላው መጠናት ያለበት ማለት ነው የሮያልቲ ሲስተም እና የሮያልቲ ዲስትሪቢዩሽን አከፋፈል፣ አሰባሰቡ፣ አከፋፈሉም ዲስትሪቢዩሽኑ ነው አይ ቲንክ በጣም ማነቆ የሆነው እዚህ ይመስለኛል። እና ማን ነው የሚሰበስበው? ከዛ እንዴት ነው የሚያከፋፍለው? ከፋዩስ ማን ነው? ለሮያልቲው የሚከፍሉት ካፌ ናቸው፣ ፊልም ቤቶች ናቸው፣ ሬዲዮ ጣቢያ ናቸው? ከየት ነው ሶርሱ የሚመጣው የሚለውን የፋይናንስ እና
የህግ ባለሙያ ኢንፑት በጣም ያስፈልጋል። ይህንን ዲፍረንሺየት አድርጎ ይቅርታ አቋረጥኩኝ። ሴንትራል ፕሮግራም ነው፣ በጣም ሴንትራል ጥያቄ ነው። ምክንያቱም አሁን በእኛ ሀገር ውስጥ የኮፒራይትን በተመለከተ በጣም ትግል እየተደረገ ነው። በጣም ብዙ ድሮም ነበረ፣ አሁን ደግሞ በጣም ወጣቶች በትልቅ ኃይል እየጀመሩት ነው። ግን ያን ነገር ለአንዴና ለመጨረሻ እንደገና 40 ዓመት እንዳይፈጅ ሶሉሽኑ መምጣት አለበት። ያን ደግሞ እውቀት ይጠይቃል። እያንዳንዱ ነገር አሁን ያልከው ጉዳይ ትክክል ነው። አንደኛ ህጉ ነው አይደል? የኮፒራይቱ ህጉ እሱ ግልጽ መሆን አለበት። የሚሻሻልም ከሆነ መሻሻል አለበት። ህጉ ያለውን ግን ህግ ተጠቅሞ መሰራት አለበት። ከዛ በኋላ ኮሌክቲቭ ሶሳይቲዎቹ ናቸው። እነዛ ኮሌክቲቭ ሶሳይቲዎቹ በእውቀት ዲሞክራሲያዊ በሆነ መንገድ ቢልድ መደረግ አለባቸው። እነዛን ደግሞ እንደዛ ሆነው ሬዲ ከሆኑ ደግሞ ኢኒሻሊ ሊጀምሩ እንዲያስችላቸው ሰፖርት ያስፈልጋቸው። ይህ ምንም ጥያቄ ኢንቨስትመንት ነው። እሱ ከሌለ ግን በስሜታዊ በግል ጊዜ ሲኖር በረፍት ጊዜ የምትሰራው ነገር ነው። የኮፒራይት ስራ እንደዛ አይደለም። እኛ ብዙ አፍሪካ ውስጥ የሚደረጉትን ስራዎች እናያለን። ያ ኢቨን ኮፒራይት ኮሌክቲቭ ሶሳይቲውን ለማቋቋም ራሱ ብዙ ዓመት ይፈጃል፣ ለማቋቋም ብቻ። ምክንያቱም እዛ ውስጥ በጣም የሚያስፈልጉ ሆምወርክ አለብህ መስራት ያለብህ። እሱን በደንብ ሬዲ ሳትሆን ኮሌክት አታደርግም። እንዴት ነው ማኔጅ የምታደርገው? እንዴት ነው ዲስትሪቢዩት የምታደርገው? እንደዛ ከሆነ የሚቀጥለው ልክ ኮሌክት ስታደርግ ችግሩ ይጀምራል። እና ያንን ይሄ ኖሌጁን ከላይ ጀምሮ እስከ ታች ድረስ በደንብ አንደርስታንድ ማድረግ አለብን እና ሻንሱን መሰጠት አለበት ነው። እንደዚህ አይነት ፍላጎት ላላቸው ኦርጋናይዜሽኑ መሞከርም ያስፈልጋል። ይሄ ሶሉሽኑ ከመንግስት ነው ነው የምለው እኔ። ያላቸው ፋይናንሻል ችግር ቤት የላቸው፣ ሰራተኞች የሚቀጥሩበት ነገር የለ፣ ምናምን የለ። እሱን አትሊስት መሞከር፣ ምክንያቱም የድሮ ቁጭታችን እንደገና እንዳይቀጥል እዛ ላይ ነው ኪ ኩዌስችኑ፣ ትልቁ ኩዌስችን ማርክ ያለው ይሄ ነው። ይሄ የምንለው አንተም ያነሳው ጉዳይ ያን አንደርስታንድ አድርገን ዓለም በሚሰራበት መንገድ ለመሄድ ነው የምንነሳው ወይስ ለጊዜው አንዳንድ ነገር ሶሉሽን እናድርግ ነው? አሁን ያነሳው ፖይንት ለሚቀጥለው ጀነሬሽን ነው ማሰብ ያለብን። ለእኔ ለአንተ እንዴት ኢንካም ጀነሬት እናደርገው ሳይሆን ኢንፍራስትራክቸሩን እስቲ አሁን እናደርግለትና ከ50 ዓመት በኋላ አትሊስት ሴቭ በሆነ መንገድ ያንን ዴቨሎፕ እንዲያደርጉ ነው። እና ይሄ ውስብስብ የሆነ ችግር ነው፣ ግን በቀላሉም ሶሉሽኑ ሊመጣ የሚችል ነገር ይመስለኛል። ልክ ነው። አሁን ምንድነው እንግዲህ በኔ ኤክስፒሪየንስ በመንግስት ዙሪያ በካልቸር እና በክሪኤቲቭ ሴክተር ዙሪያ የምር ፓሽኔት ሆነው አጥንተውት አድገው የሚሾሙ ሰዎች አይቻላቅም። ብዙ ጊዜ ፖለቲካል አፖይንቲስ በሚሆንበት ሰዓት ሌላ ፊልድ ያጠኑ ናቸው፣ ወይ አላቅም፣ ወይ ሶሺዮሎጂ ወይ አንትሮፖሎጂ ምናምን ሊሆን ይችላል ያጠኑት። ግን አንድ ታሪክ ደስ የሚለኝ ለምሳሌ ዩሱንዱር ሴኔጋል የሚኒስትሪ ኦፍ ካልቸር ሆኖ ነበር አይደል? ብራዚል ደግሞ ጊልበርቶ ጂል የሚኒስትሪ ኦፍ ካልቸር ሆኖ ነበር። ፖርቶሪኮም ሌላ እንደዚሁ አለ ብዙ አለ አይደል? ስለዚህ ፔሩ እንደዚሁ ሌላ እንደዚሁ አለ። እና እንደዚህ አይነት ሰዎች በእኛ ሀገር ሜይ ቢ ድሮ እንግዲህ በደርግ ጊዜ ያኔ አፕሪቫል በሚደረግበት ሰዓት ብዙ ሰዎች አተናል። ተገለው ያጣናቸው ሙዚቀኞች አሉ፣ አገር ሸሽተው ይሄዳሉ። እና ይሄንን ስትራክቸር ማቋቋም ይችሉ ፖቴንሻል የነበራቸው ሰዎች ወይ በስደት ወይ በፖለቲካል አሳሲኔሽን ምናምን አተናቸዋል። ግን ይሄ ሞዴል አሁን የጠራናቸው ሀገር ውስጥ ያለው ሞዴል ነው ትክክለኛው። ምንድነው አንድ እውነት ኢንተርናሽናሊም ሎካሊም ያለውን የሙዚቃ ፐርስፔክቲቭ ያየ ሰው ሊድ እንዲያደርገው ኢኒሺዬቲቭን መፍቀድ አለበት እንጂ በየጊዜው ስልጣን ያለው ሰዎች ይለዋወጣሉ እና ምን ያህል አጥንተውታል ሙዚቃ ምን ያህል አንደርስታንድ አድርገውታል የሚለው ጥያቄ አለኝ። ትልቅ ነው ጆርጋስ፣ እንደገና ላቋርጠና ሲሄድ አሁንም የምታነሳው ጥያቄ መሰረታዊ ጥያቄ ነው። እኛ ሚኒስትሮች ምናምኖች ብቻ አይደለም የምናወራው። አሁን እንደዚህ በመንግስት ደረጃ ውስጥ ያሉ ኤክስፐርቶች አሁን ሚኒስትሮች ምናምን ይለዋወጣሉ በየጊዜው፣ እሱ ያለ ጉዳይ ነው። ግን ሚኒስትሮች ቢለዋወጡ ኤክስፐርቶቹ ማይለዋወጡ ናቸው።
እና እሱ ላይ ነው አሁን ደግሞ ትልቁ ችግራችንም ከሁሉም እንደ ትልቅ ሚኒስትሮች የዘርፉን በየቦታው ሙዚቃ በለው ፊልም፣ አርኪቴክት፣ ሊትሬቸር ምናምን ኤክስፐርቶች እዛ ውስጥ ከሌሉ እንዴት ነው ሊድ የሚደረገው? ሊድ የሚያደርገው እንደኔና እንዳንተ ፍላጎት ያለው ሰው ነው ማለት ነው። እዛ ያሉት ግን እንደዚያ ኤክስፐርት መኖሩ ይሄም አሁን ወደ ኢንፍራስትራክቸር ያለው ነው ውስጥ ኢንዳይሬክት እየገባን ነው ማለት ነውና which is ትክክል ነው። ሚድል ማኔጅመንቱ ደግሞ መቀየር የለበትም። በየ5 ዓመቱ ምናምን ይሄ መካከል ላይ ያለው ኢንፍራስትራክቸር ላይ ያለው ፖይንት ሲቀየር እንደገና ሁሉንም መቀየር doesn't make sense እና ይሄ እንግዲህ ያንን እንግዲህ እግዚአብሔር ረድቶን ያንን ኤክስፒሪየንስ ካረገ እንደ ሀገር where like ማለት ፓወር shift ባረገ ቁጥር ከላይ ያለው እንጂ መቀየር ያለበት አሰራሩ ማሽነሪው ግን ከተናጋ እንደገና ያ ሚድል ማኔጅመንት ላይ ያሉ ኤክስፐርቶች ስራው ላይ ብዙ አመት እንዲቆዩ ማስተካከል አለበት። በደሞዝም ቢሆን በምንም ምክንያቱም በጣም ቫሉable የሆነና ማለት ዘይት ኦይል ማውጣት ማለት ነው የሙዚቃ ሀብት በትክክል ሲመነዝር እኔ ሌላለው the only industry አሁን ባዶ ሲዲ ስትገዛ 4 ብር ወይ 5 ብር ነበር ድሮ። አሁን ስንት ነው አላውቅም ግን እና ያን ሲዲ የሆነ ኮምፒውተር ውስጥ ከተው በርን ወይ ሪኮርድ ብለህ ላይ የሆነ ኮንቴንት ስትቀርጽበት የ10 ብር የገዛው ሲዲ ባንዴ ኮንቴንት ቫልዩ 40 ሚሊዮን 50 ሚሊዮን ይሆናል ራሱ እዛ ላይ በታተመው ኢንፎርሜሽን መሰረት በሙዚቃና there's no business like show business ይላሉ አሜሪካኖች በትክክል ሲሰራና ይሄን የሚያክል የሀገር ገጽታ ላይ ኢምፓክት ያለው እንዳልኩ በጂዲፒ ደረጃ ብዙ ኢንካም ፎሬን ከረንሲ እጥረት ባለበት ፎሬን ከረንሲ የማስገባት አቅም ያለውን ዘርፍ ሚስ ሃንድል ማድረግና ተጠንቅቀህ ለመያዝ በጣም ብዙ ነገር ነው። አሁን ቅድም የኢትዮ ጃዝን ነገር ነክስተዋል። እኔም በየዓለሙ ሀገር ስዞር የሚያጋጥመኝ ኢትዮጵያዊነቴን ስናገር ኢትዮጵያ ተወልጄ ያደግኩ ምናምን ስል ብዙ ጊዜ የምጠይቀው ሰው የሚያነሱት ሌሎቹ ሰዎች ቡና ስለ ኢትዮጵያ ቡና ነው የሚቀጥለው ኢትዮ ጃዝ ነው። በአሁኑ ሰዓት ኢትዮ ጃዝ በየዓለሙ ላይ ይሄ ማለት እጃችን ላይ ቁጭ ያለች ሀብት ግን መጠቀም ያልቻልነው ሀብት ነው። አሁን ዶክተር ሙላቱ ሌሎችም ትልልቅ ሾው ነው የሚያደርጉት ዓለም ላይ ሁሌ አንድ አይነት እነሱ ናቸው የሚያደርጉት። እዚህ በጣም ብዙ ወጣቶች በጣም ክሪኤቲቭ የሆኑ ወጣቶች አሉ። እነዛ በሆነ መንገድ በዚህም በዛም መንገድ ሰፖርት ቢደረጉ ምን አይነት የሀገርን ራሱን ለሀገርን ቱሪዝም ለማሳወቅ ኢቨን ኢኮኖሚካሊ ኢንካም ለጀነሬት ለማድረግ ብዙ ነገር ሚስ እንዳደረግን ነው የሚታየኝ። ያ ኢቨን መንግስት ያለውን ኢንፍራስትራክቸር በመጠቀም ኢትዮጵያን ኤርላይንስ ከመንግስት ጋር ያለ ሀብት ነው በማይሄድበት ሀገር የለም። ኢቨን እሱ እኛ ብዙ ጊዜ የምናነሳው ነው 4 5 6 የተለያዩ የኢትዮጵያን ጃዝ አርቲስቶች ዓለምን መዞር ይችላል በየአመቱ። ምን ማርኬቱ ክፍት ነው። ኢትዮጵያ እንደትፈልጋ ሳይሆን እጇ ላይ ያለችው ሀብት አላት። እንዳሁን እንደ ማፒያኖ አፍሮቢት ምናምን እየተለያየ ታግለው ያገኙት ዝም ብሎ እኛ ግን እጃችን ላይ ያለውን መጠቀም ያልቻልነውን ኢትዮጵያን በሙዚቃ ሌላ ደረጃ ሌላ ዓለም የሚያስከተተን ነገር እየመጠቀም አልቻልንም ነው። ያ ሁሉ አሁን የሚመልሰን አሁን የምትለው ጉዳይ ነው። ይሄ ተመላለሰን የምናወራው ቫልዩ ያለመስጠታችን ኢንፍራስትራክቸራችን በደንብ አንተናል ያለን እጃችን ላይ ያለውን ነገር ማለማወቃችን ትልቅ ብዙ ነገር ሉዝ እያደረግን ነው ማለት ነው። እንግዲህ እናንተ መምጣታችሁ ተስፋ ይሰጣል። አሁን ቅድም ስታነሳ ኢትዮጵያ ኤርላይንስ ምን ክሊክ አደረገልኝ አሜሪካ በኮልድ ዎር ጊዜ ማለት ነው ላይክ ራሽያ እና አሜሪካ በጣም በተፋጠጡበት ጊዜ ስቴት ዲፓርትመንት አሜሪካ ጃዝ አምባሳደርስ የሚል ፕሮግራም ጀመረ። ምንድነው ጃዝ ሙዚቀኞችን እንደ አሜሪካ ካልቸራል አምባሳደር እያደረገ ወደ ተርኪ ወደ ራሽያ ወደ ዩሮፕ ምናምን መላክ ጀመረ እና ምንድነው ኮልድ ዎሩ በጣም በኒውክሊየር ሄድ ምናምን ቆጠራ ሜቢ እኩል ሊሆኑ ይችላሉ። ግን በሳይኮሎጂ እና በኢሜጅ
አሜሪካ ራሽያን አሸነፈቻት። ማንም የራሽያን ሙዚቀኛ የሚያውቅ የለም፣ ግን ዱክ ኤሊንግተን ይታወቃል፣ ሉዊ አርምስትሮንግ። ዱክ ኤሊንግተን እንደውም እዚህ መጥቶ ለጃንሆይ ሁሉ ሙዚቃ አቅርቧል። በዛ ፕሮግራም ነው በዩኤስ ስቴት ዲፓርትመንት ስፖንሰር የተደረገ ጃዝ አምባሳደርስ የሚል እና ኢቨን ሶቪየት ዩኒየን ውስጥ በኮሚኒዝም ጊዜ ራሱ ሄደው ተጫውተዋል። እና ስለዚህ የነቁበት ያን ነገር እስከ ፎሬን ፖሊሲ እንትን ድረስ ወስደውት የአሜሪካን ኢሜጅ ዓለም ላይ በዛ ጊዜ እንዲያሸንፍ ያደረገው ጃዝ ሙዚቃ ነበረ። ስለዚህ አሁን ኢትዮ ጃዝ ያን ቻንስ አለው ማለት ነው። በጣም ትልቅ የሆነ ቻንስ አለው። አሁን እዚህ እኔ በአንዳንዴ የሚሄድበት ፌስቲቫል አለ ኬፕ ቨርዴ የሚባል ሀገር እና በጣም የሚገርም ነው ያላቸው ያላቸው ሀብት የቱሪዝም ምናምን ነው እና ባህላቸው ነው። ሌላ በጣም ችግር አለባቸው ማርኬት እንትን ለማግኘት እና ያደረጉት ምንድነው አርቲስቶችን እንደ የዲፕሎማት ፓስ የመስጠት ደረጃ ድረስ ደርሰዋል። ምክንያቱም በጣም ብዙ ወደ ሀገራቸው አትራክት የሚያደርጓቸው ብዙ ቱሪስቶች በዛ መንገድ ነው የሚሄዱት እና እንደዚህ አይነት ኢኒሺዬቲቮች ከቅድም ካልነው ጋር የተገናኘ ይህን ነገር አምነንበታል ወይ ነው ከላይ ጀምሮ እስከታች ያለ ነው አምነንበታል ወይ ነው እና እንደገና ለመደጋገም አይሆን እንጂ የቅድሙ ላይ ለመመለስ አሁን በካሴት በሚታተምበት ጊዜ ሲዲ የሚገርም አይነት ታሪክ ያለ ነው። ኢቨን እሱ እናውቀዋለን ወይስ ስንት ሙዚቃ ነው ዴቨሎፕ ያደረግ ነው? የከተማውን ብቻ በለው ሌላውን ማንም አያውቀው። አሁን እኛ የምንሰማው ታሪክ በጣም የሚገርምህ ነው። በተለያዩ መንግስት በተቀያየረ ቁጥር ሱቃቸውን እየዘጉ አንዳንዴም የሰማው ታሪክ በቡልዶዘር ሁሉ እንትናቸውን ይሄ ታሪክን ማጥፋት ማለት ነው እና ይሄ ራሱ ትልቅ ቻሌንጅ ነው። ይሄ የሚያሳየው ከሲስተም ቢልድ አለማድረጋችን ነው። ሬጂስተር ከማድረግ ጋር የኮፒራይት አንዱ ፓርት ነው። አርካይቭ ከማድረግ ጋር ከቢዝነሱን ወደ ቢዝነስ ለኮመርሻል ሴክተሩ ኦፖርቹኒቲ የለውም። ሌላ ወደ ዘለን ደግሞ ወደ ሌላ ቦታ በመጣ ጊዜያችን ትንሽ ነው። ኢቨንቶች የምትመለከተ ራሱ ያለን ኢቨንቶች ምን ይመስላሉ? አሁን ያለን ባለሙያው ታለንቱን አውጥቶ ተለማምዶ ትምህርት ቤት ሄዶ ምናምን ብሎ ችሎ ከወጣ በኋላ ምንድን ነው የሚያደርገው? በዛ ይሄን የሚያህል ሀገር ሌላው ሀገር ትንሽ ሀገር ይዞ ቱር ያደርጋሉ። በየጊዜው ኮንሰርት ሆሎች አሉ፣ በየቦታው ይሰራሉ፣ ያ ኢንካም ጀነሬት ያደርጋሉ። አሁን እኛ የምናየው ግን የተወሰነ ክለቦች ናቸው ያሉት። ለስታዲዮም የሚበቃ አርቲስት የተወሰኑ ናቸው። አሁን የምናየው በጣም ጥሩ ነገር የሚያሳየን ሮፍና በለው ወይም እንደ ቴዲ አፍሮ ሌላ ምንም የለንም ብዙ በዛ ደረጃ የምናየው ነገር። ኢትዮጵያ ማለት ይሄ ትልቅ ግዙፍ ሀገር የሚያሳየው ምንድን ነው? በጣም የቤት ስራችንን አልሰራንም፣ ግን ከተፈለገ ይቻላል። እነዚህ ሰዎች የሚያሳዩት ጉዳይ ነው። አሁን የሮፍና ጉዳይ በየከተማው እየሄደ በየተለያየ ክልል ስታዲየም የሚሞላው ሌላው ፖቴንሻል የለውም አለው። እሱ ኤግዛምፕል እየሆነ ነው። ይሄንን ራሱ ትልቅ አናላይዝ መደረግ ያለበት ጉዳይ ነው እና እንደው ማልቅ ታሪክ ነው እና ቻሌንጁ ብዙ ነው። እኔ እንደውም አሁን ቅድም ሳረሳው ሜንሽን ማድረግ የፈለኩት ይሄ ሙዚቃውን ከኢትዮ ጃዝ ደግሞ ኢትዮ ጃዝን በምታወራበት ሰዓት ኢትዮጵያ ስትል ቅድም እንዳልኩ የብሔረሰቦቹ ጋር መግባት አይቀርም። ምክንያቱም የዶክተር ሙላቱም የሶንጎችን ታይትሎች ካያቸው ወላይታ፣ ጋሞ፣ ደራሼ እነዚህ እንግዲህ ጋሽ ሙላቱ ሙዚቃዎች ሶንግ ታይትልስ ናቸው እና እነዚህን የብሔር የሚውዚካል ኢንቴሊጀንስ ኢንኮርፖሬት እያደረገ ነው ኢትዮ ጃዝ ያደገው እና በተፈሪም ያሳየን በነጋሪትም ብዙ ነገር አለና አንድ ሌላ እንትን ያለው ነገር እነዚህ ትራይቦች ደግሞ ሚውዚካል ጂኒየስ ናቸው ማለት ለምሳሌ አሁን እኔ ደራሺዎች ፊላ ብንጫወቱት ፊላውን እንዴት ነው የሚሰሩት፣ እንዴት ነው የሚለኩት፣ እንዴት ነው የሚቆርጡት
ይሄ ቴክኖሎጂ ተጠንቶ ተጽፏል ወይ? አንድ ሰው ከቪሌጅ ውስጥ ወይ ከትራይብ ውስጥ ነው አርጅቶ ቢሞት የሚጠፋ ሚውዚካል ኢንተለጀንስ እና ሙዚቃዊ እውቀት የለም ወይ ማለት አሁን ሰው ያረጅና ይሞት የለ ላይክ እና አንድ ጄኔሬሽን በሄደ ቁጥር ምን ያህል ሉዝ ያደርግ ነው እንዳገር ምን አይነት እውቀት እያጣን ነው። በፊት የነበሩ መሳሪያዎች አሁን የሚሰራቸው ሰው ወይ የሚጫወታቸው ሰው ጠፍቶ ኤክስቲንክት የሆኑም ይመስለኛል። ቋንቋዎች ኤክስቲንክት እንደሚሆኑት በጣም በመንግስት ደረጃና ናሽናሊ እንዴት አድርገን ፕሪዘርቭ እናደርጋለን የሚለውን ካላጠና ነው መሳሪያ ተጫዋቾችም መሳሪያዎችም የሙዚቃ ስታይሎችም እንደ ሺህ ዓመታት ሰርቫይቭ አድርገው በእኛ ጊዜ ሊጠፉ ይችላሉ። እኔ አሜሪካ ነገር ኮሌጅ ስማር ጅምቤ የሚባል መሳሪያ ሁሉም ኮሌጅ ካምፐስ ላይ ተገዝቶ ሰው ገዝቶት ይዞት ይመጣል። ጅምቤ የሴኔጋል ድራም ነው። እንዴት ነው ምን አይነት ማርኬቲንግ እና ምን አይነት እንትን ነው አሜሪካ ውስጥ ያለ ኮሌጅ አንድ ነጭ የኮሌጅ ተማሪ ጅምቤ መግዛት አሪፍ ነው እንትን ነው አዲሱ ስታይል ነው ወይም አሪፍነት ነው ብሎ ሁሉም ጅምቤ ይገዛ ነበርና ጅምቤውን የሰሩት ግን ሴኔጋሊዞች አይደሉም። ሜቢ ሌላ ሀገር ተሰርቶ ነው እንግዲህ እንደዛ በየካምፓሱ ሁሉም ሰው የሚጫወተው። ልክ እንደዛ የአውስትራሊያ ዲጂሪዶ የሚባል አንድ ትልቅ መሳሪያ እሱም በኮሌጅ ካምፓስ ለአሜሪካ ነገር በየካምፓሱ አንድ 15-20 አታጣው ኮሌጅ ኪድስ በቃ እሱን መጫወት እንደንትን የአሪፍነት ምልክት አርጎ ብራንድ ተደርጎ እነዚህ መሳሪያዎች በኢንዲጂነስ የሆኑ ትራይቦች ተሰርተው ግሎባሊ ማርኬት መደረግ እስኪችሉ ስለዚህ ለክራር ለማሲንቆ ለሌሎች የኛ ሀገር መሳሪያዎች እንደዚህ ተጠንተው ግሎባሊ አክሰፕትድ የሆኑ ልክ እኛ ጊታር እና ሳክሶን እና ፒያኖ እንደምንገዛው እነሱ ደግሞ የኛን መሳሪያ መግዛት የሚችሉበት ድረስ ማድረስ ይቻላል። እኔ አሁን ስለ ሙዚቃዎቻችን ወደፊት ስለማናቃቸው የሚቀጥለው ጀነሬሽን ምናልባት ምኑን ደብዛው ይጠፋል። ምን እንደተሰራም ላያቅ የሚችለውን የሚያሳየ ሲግናል ምንድነው? አሁን እኛ ራሳችን በሙዚቃ ወይ ድሮ የነበሩ ካሴቶች በተለያየ መንገድ ዩቲዩብ ላይ ይጫናሉ የተለያዩ ሰዎች እና የውጭ ሰዎች ያዩና በጣም ይገረማሉ። በጣም ነው የሚገርማቸው። ኳሊቲው ያለው ሳውንድ ዩኒክ ነው ኢትዮጵያ የድሮ ሙዚቃ እና አንድ ፕሮጀክት የጀመርነው የድሮውን ካሴት ሌጋላይዝድ የማድረግ ፕሮሰስ ላይ ነው። ውስብስብ ነው ግን የጀመርነው እንደ አይቤክስ ባንድ ጋሽ ዳዊት ሌሎችም አንዳንድ ሆነ ሌጀንድ የተባሉትን ነገሮች ከካሴት ወደ ሸክላ የመለወጥ ስራዎች እየሰራ ነው። ትልቅ የሚገርም አይነት ፊድባክ እያገኘን ነው። ችግራችን ምንድነው? ያን ካሴቱ ማግኘት ችግር ነው። ኦሪጂናል ካሴቱ ማግኘት ይችላል። አርካይቭ አልተደረገ በደንብ። ያ ማለት ትልቅ የኢትዮጵያን ታሪክ ሴቭ ሳናረገው ከኛ በኋላ አሁን እንደውም ስቲል ቻንሱ አለ ሴቭ ለማድረግ ግን ያንን በደንብ አርካይቭ አድርገህ ኦርጋናይዝድ አድርገህ ዶክመንት ካላረከው ይሄ ትልቁ ሀብታችንን ሚስ ነው የምናደርገው። የድሮ የነበረውን ሌጋልም በለው ምን ልበለው እሱን ሌጋላይዝ የማድረግ ፖሲቢሊቲ አለ። አሁን ቴክኖሎጂ በጣም የሚገርም አይነት እንትን አለን ግን መሀሉ ላይ ውስብስብ ነገር ይገጥማል። እንደኛ አይነት ካምፓኒ ሙዚቃዊ ሀሳብ ስናመጣና እንትን ስንል ድሮ ማን ነው የጻፈው? ማን ነው ዲስትሪቢዩት ያደረገው? ፐብሊሽ ያደረገው? እነማን ናቸው የተጫወቱት? ምናምን የሚለውን ስትገባበት ምንም ዳታ የለም። ቅድም እንዳልኩ የድሮዎቹ ሙዚቃ አሳታሚዎች ገንዘብ ከፍለውም ይሆናል ማስተሩን የሚገዙት ኢቨን የነሱ ታሪክ ራሱ አልተጻፈም። ይገርም ነው። እና ያ ነገሮች በጣም መሰረታዊ ነገሮች ችግሮች ናቸውና እሱም የሚያስፈራኝ ጉዳይ አለ። ያለንን ወደፊት ሪኮመንድ የምናደርገው ላይ እሱንም ማንሳት እፈልጋለሁ። ምክንያቱም የኢትዮጵያ ሙዚቃ አሁን በያሬድ ጀምሮ ያልከው ጉዳይ የሚገርም ታሪክ ነው ያለን። ከዛ በኋላ የመጣው ደግሞ ዩኒክ ነው። ኢንዲቪጁዋል የሆኑ ሰዎች በግል የጀመሩት ነገር አለ የሚገርም መንግስት የማያደርገውን ጉዳይ በግል የሚያሰባስቡ ምናምን አሉ። እነዛ ሰዎች ወደፊት ወጥተው መረዳት አለባቸው። የሀገር ሀብት ነው የሚሰበስቡት ገባ እና ይሄ በጣም ፖይንት የሚደረግ ጉዳይ ነው ለማለት ነው። የአርካይቭና የሀገራችንን እንትን የከተማውን ብቻም አይደለም። አሁን ብዙ ጊዜ ከዶክተር ሙላቱ ጋር ስናወራ የሚያነሳው ነገር አለ።
ትዝታ ኬት ነው የመጣው፣ አንቺ ሆዬ ኬት ነው የመጣው መመርመር አለብን። እውነቱን ነው። ይህን ካልመረመር ካላወቅ ነው በታሪክ አልፎ ታሪኩ የነሰች ያነሰች በኋላ ይረሳሉ። እና እንዴት ነው የኢትዮጵያ ሙዚቃ ምን ላይ ነው የተመሰረተው ስንል ብዙ ነገሮችን የባህሎቻችንን ማየት አለብን፣ ማጥናት አለብን፣ አርካይ ማድረግ አለብን። ከዛ በኋላ ወደ ንግድ እንቀይረዋለን። ምን ጥያቄ የለው። እና ይሄ አሁን የጀመርነው ዲስከሽን የሚነካካ ነው። ስትራክቸር ሆኖ ይሄን ባንለው ወደ በኋላ የምንመጣበትን ሰማራይት ማድረግ እንችላለን። ምኑ ላይ ፎከስ ማድረግ እንዳለበት። ጥሩ። ቅድም በግል ስናወራ እኛ ኤክስፐርቶች አይደለም ሁሉም ላይ እኔ እናንተ ግን ያለንን ነገሮች ሀሳቦች ነው እንትን የምንለው። ወደፊት በዚህ ፖድካስትም በሌላም ሰዎችም እንደዚህ ዲፕ በደንብ እያንዳንዱ ነገር እየወረዱበት እንደዚህ አይነት ፖድካስትን በመጽሐፍ በምናምን መወያየት አለብን ብዬ ነው የምገምተው። ሌላው ጥያቄ እንግዲህ ወደ ያሉትን ችግሮች አውርተናል። ችግሮቹ ማያልቁ ናቸው። በዚህ በፖድካስትም እኛ አንዳንዱ ነገር ነካካ ነው እንጂ ሁሉ ነገር ውስጥ ብንገባ በጣም ብዙ ችግሮች አሉ። ግን ትልልቅ መሰረታዊ የሆኑ ችግሮችን አውርተናል። ግን ወደ ሶሉሽኑ ስንመጣ እንደዚህ ቢሆን እንደዚህ ብናደርግ ምናምን ብለን እስቲ ምናልባት ይሄንን ፖድካስት ሊሰሙ የሚችሉ ዲሲሽን ሜከሮች ሌሎችም ሰዎች ካሉ ለነሱ ሜሴጅ የምንልከው ምንድን ነው? እኔ እንግዲህ ምንድነው አንደኛማ ሶሉሽኑ ቀደም እንደጀመርኩት አሁን ሶሉሽኑ በቫልዩ ልጀምር። አሁን ቫልዩ ላይ ለምሳሌ የ60ዎቹ 70ዎቹ የሚባሉት ሙዚቃዎች የሆነ ጊዜ ላይ በጣም እኔ እንግዲህ ዝም ብሎ በጭምጭምታ ምናምን የሰማሁት ሊሆን ይችላል። ግን ሊሸጥ በማይገባው ዋጋ ብዙ ማስተሮች ተገዝተው አሁን ትልቁ የኢትዮጵያ ሙዚቃ ኤክስፖርተር ፈረንሳይ ነው በቮሊዩም አይደል? ከዛ ነው የሚወጣው። ኢትዮፒክስ በሚባል መጥፎ ነው የሰራው ጥሩ ነው የሰራው እንዲያውም ማከብርበት ነገር ቢኖርም ግን እነዛ ነገሮች በሸክላ ሲወጡ ማንም ጊዜው መጥፎ ስለነበረ ማንም ኖቲስ አላደረገም። ግን አልቆመም እስካሁን። አሁን ደግሞ በካሴት ደግሞ እንደዚሁ ንብረታችን አእምሮ ንብረቱ ብዙ ሰዎች በካሴት ይወጣሉ። ምንም ጥያቄ ነው። ከዛ በኋላ እንደገና ከውጭ ሆነው እነሱ ማርኬቱን ዴቨሎፕ ያደርጉና ወደኛ ደግሞ ወደፊት ይሸጡልን ይችላሉ። ካሴቱ ራሱ ምንም ጥያቄ ነው። በጣም ብዙ ዋጋ ሊጠይቁን ይችላሉ። እና የኢትዮጵያ ሙዚቃ ላይክ 60ዎቹ 70ዎቹ የሚባል ነገር የለም። ተጀምሮ እስከ ዛሬ ድረስ ኢኳል ቫልዩ ነው ያለው ለኔ። ትክክል። ዛሬ የሚሰራውም 60ዎቹ ውስጥ ከተሰራው አያንስም በምንም። ስለዚህ ኢኩል ቫልዩ መስጠት አለብን። አንዱ ሶሉሽን እሱ ነው። ላይክ አሁን የሚሰራውን ነገር ግን በኤክስፐርቶች ማለት ይሄ አሁን ባሉ ለዩቲዩብ ላይክ አንድ ዩቲዩብ ቻናል ላይ 4000 5000 ቪዲዮ በሁለት ዓመት ውስጥ መልቀቅ እሱ አይደለም የኢትዮጵያ ሙዚቃ ማሳደግ። እሱ ብዛት ነው እንጂ ጥራት የለውም። ኢቨን ኮመርሻል ፐርፐዝ ያለው ጉዳይ ነው። ኮመርሻል ቢሆንም ግን ቪው ለማግኘት የተመረተ ያለበት መንገድ የኢትዮጵያ ሙዚቃ እየጎዳ ነው እንጂ እየጠቀመ አይደለም። የሆነ ትንሽ ሰዎችን ነው የሚጠቅመው። በሴም ሙዚቃ ተደጋግሞ ግን በፊት በሚሰራው መንገድ አሁንም ሙዚቃ ቢሰራ ኢትዮጵያ ውስጥ አሁንም ክላሲክ የሆኑ ነገሮች አሁንም እነዚህ ችግሮችን አስተካክለን ፕሮዲዩስ ማድረግ አቅም አለን። ስለዚህ በ60ዎቹ በ70ዎቹ ቀረ የሚባል ነገር አድቫንቴጅ ጥሩ ነገር ነው። አንድ ሁለተኛው ሶሉሽን ሚውዚክ ሎ የሚባለውን ነገር ማስተማርና ምክንያቱም አሁን አንድ የኢትዮጵያን ጠበቃ ጠርተነው የሙዚቃ ኮንትራክት ጻፍልን ብንለው ሜቢ 2 ፔጅ ወይ 3 ፔጅ ኮንትራክት ጽፎ ነው የሚሰጠን። አንድ ግን ዩሮፕ ያለ ሎየር የሙዚቃ ኮንትራክት ጻፍ ብትለው 20 ፔጅ 30 ፔጅ ናቸው እነዛ ኮንትራክቶች። እነሱ ከብዙ አንግል አናላይዝ አድርገው ሙዚቃውን ብቻ ሳይሆን ሙዚቀኛው ምስል ያለበት ቲሸርት እና ኮፍያ ራሱ ሲሸጥ የሚመጣውን ቫልዩ እንዴት ኮንትሮል እና ወዴት እንደሚሄድ ሁሉ ተጨንቀው ነው ኮንትራክት ውስጥና ስለዚህ ብዙ ጊዜ አሁን ስታንዳርዳይዝ ለማድረግ
ስንሞክር ኢትዮጵያ ያለውን የሊጋል አፕሮች ኮንትራክቱ ራሱ በትክክል አልተተረጎመም የውጭ። ስለዚህ አንደኛው ሌላው ሶሉሽን ቁጭ ብለን እነዚህ ስታንዳርድ የሆኑትን ግሎባል ኮንትራክቶች እና የሙዚክ ሎ ኮንሰፕት ወደኛ ቋንቋ ያውም ወደ ብዙ ቋንቋዎች መተርጎም አለብን። ምክንያቱም አርቲስቶቻችን ሁሉም እንግሊዝኛ እንዲያውቁ ወይ ፈረንሳይኛ እንዲያውቁ መጠበቅ የለብንም፣ ግዴታቸውም አይደለም። ማለት የሚፈርሙትን ነገር በራሳቸው ቋንቋ አንደርስታንድ ማድረግ አለባቸው። ሶስተኛው ሶሉሽን ዱፕሊኬት የሚደረጉ ሞዴሎችን ማበረታታት ነው። ለእኔ አሁን ሙዚቃዊ አሪፍ ሞዴል ነው። ለምን ብትለኝ የፈረንሳይ ሙዚቃ፣ የእንግሊዝ ማለት የናይጄሪያ ሙዚቃ፣ የሴኔጋል ሙዚቃ ምናምን የሚባሉት በኮሎኒያሊዝም ምክንያት የሆነ ሴንተር ዩሮፕ ውስጥ ሴንተር አላቸው። አሁን ሴኔጋል፣ ማሊ ምናምን፣ ፓሪስ፣ ካሜሩን እነ ኮንጎ ምናምን ቤልጅየም እንትን አላቸው ኤክስፕሎር የሚያደርጉበት እና ኢትዮጵያ ነፃ ሆና በማደጓ አምግላድ ጣሊያን አለመሆኑ የኛ ሴንተር ግን ሌላ በጣም ኒውትራል የሆነ በእንትንም ኖን አላይመንትን ፕሪንሲፕል ያለው አይነት ሀገር እንደ ስዊድን አይነት እንትን ፓርትነር መሆናችን ጥሩ ካውንተር ፓርት ነው የፈጠረልን እና ይሄ ሞዴል ነው እስካሁን እያሸነፈ ያለው ምድር ግሎባሊ እና ስለዚህ ኢትዮጵያንም ሎካሊም ኢንተርናሽናሊም በደንብ ግራውንድድ የሆነ አንድ ተቋም ያስፈልጋል። ይሄ ሞዴል በሙዚቃዊ በትክክል የተተገበረ ይመስለኛል እና ይሄን ሞዴል እንዴት አድርገን ኤክስፕሎይት እናድርገው የሚለው እንግዲህ በጣም ብዙ ሶሉሽኖች እኔ እንኳ እዚህ መስራት እና ኮላቦሬት ማድረግ ከጀመርን በኋላ ላይቭ ኤንድ ክሎዝ አፕ የሚለው የደቡብ ካሉ ብሔረሰቦች ሙዚቀኞች አመተን ስንቀርጽ ኢንተራክሽኑ ራሱ መግባባቱ፣ መተዋወቁ፣ እነሱን ለመቅረጽ ምን አይነት ስፔስ ነው የሚመቻቸው፣ ምን አስደስታቸው፣ ምን የሚለውን የምናጠናበት ቦታ እየተገናኘን ፕሮዲውስ ያደረግን አንድ ነገር እንዴት ነው ፕሮዳክሽን ኳሊቲያችን፣ ማስተሪንግ ሚክሲንጋችን እንዴት ነው የሚለውን ሬፈረንስ የምናገኝበት ቦታ ያስፈልጋል እና አንዴ ኳሊቲውን እንትን ካልን በኋላ ግን በጣም ስለ ችግር ብዙ ስላወራን ተስፋ ለመስጠት እኔ የምናገረው ምንድነው እንደ አሸን ነው እየፈላ ያለው ወጣት ታለንት በሚገርም መንገድ ያሬድ ሙዚቃ ትምህርት ቤት አሁን አስተምራለሁ እና አንዳንዴ ወክ ያረኩኝ ጥናት ክፍል ውስጥ የሚያጠኑትን ሰማ የለ አንዳንዶቹ በጣም ኤክሳይት ያደርጉኛል። በቃ በር ከፍቼ አንኳኩቼ ማነው ስም ምን እያደረክ ነው ምንድነው ፕላን ብዬ መጠየቅ ሁሉ ፈልጋለሁ። ግን አይዲሊ ምንድነው ለዛ ተማሪ ገና ግራጁዌት አድርጎ ሲወጣ የሚቀበለው አንድ ኢንስቲትዩሽን በስቱዲዮ ፕሮቪዥን ሊሆን ይችላል፣ አሁን ያላቸውን ነገሮች ማስተማር ሊሆን ይችላልና የታለንት እያንዳንዱ ለምሳሌ መሐሙድን የምትወድ ከሆነ የመሐሙድ ምትክ ኦልሬዲ ተፈጥሮ he's singing like መሐሙድ already ስለዚህ ጋሽ መሐሙድ ያገኙትን ተቀባይነት ይሄኛውም ሰከንድ ጀነሬሽኑም ያገኛል። የማሪቱ ምትክ አለች፣ የሁሉም ሰው ባህሩ ቀኝ ማሲንቆ ተጫዋች እሳቸውን በደንብ ያጠና ማሲንቆ ተጫዋችና ድምጽ እነዚህ ፈርስት ጀነሬሽን ያጣናቸው ምንላቸውን ሰዎች እነሱን አጥንተው የተነሱ ሁለተኛ ትውልድ አለ እየጠበቀ ያለ ማለት ነው ኤክስፕሎይት በደንብ ሃንድል ለመደረግና እነዚህን ሰዎች ሬኮግናይዝ ማድረግና እውነተኛ በሙያ ተገምግሞ ሪል ሜሪት ያላቸውን ሙዚቀኞች መንከባከብ ኢንትረስት መስጠት የተለያዩ ፕሪቪሌጆች ለምሳሌ ሙዚቃ መሳሪያ ሲያመጡ ከውጭ ታክስ ብሬክ መስጠት አለ አይደል? እዚህ ላይ ሳረሳውን ሜንሽን ለማድረግ በተለይ ወጣቶች ላይ ስታወራ በእውነት ብዙዎቻችን ማናቀው በጣም ሪቮሉሽን ላይ ነው ያለነው ወጣቶች ላይ እዚህ ሀገርና የሚገርም ነው። ደስ የሚለው ነገር ደግሞ የኢትዮጵያ ከሌላው ልዩ የሚያደርገን ወጣቱ ጄኔሬሽን አይደንቲቲውን ከኋላ ያለውን መጠበቅ ይፈልጋል።
ዩኒክ እንደሆነም ገብቶታል። ለዚህ ነው ሪፒት የሚያደርጉት እና በጣም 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 መጠቀም ያለብን ኢቨን ኤሌክትሮኒክ ሚውዚክ ወይም ሂፕሆፕ ወይም ሌሎቹ ሀገሮች የአሜሪካን ኮፒ ነው የሚደረገው ወይም ኢንግላንድ ያለውን ሌላ አይነት። እዚህ ግን ያንንም መውሰድ ይፈልጋሉ፣ ግን የእኛን አብረው መከተት ይፈልጋሉ። አሁን እንደ ካስማስ ሌሎችም አሉ ጀንበሩ ምናምን የምትላቸው አርቲስቶች አሁን እነሱ እንደውም ወደ ሌላ ጀነሬሽን የገቡ ነው። ከዛ በታች ያለው ጀነሬሽን ደግሞ በጣም ዩኒክ የሆነ የሚገርም አይነት ነገር ይፈጥራል ብዬ ነው የምገምተው። በጣም እንትን እያለ ያለ ብዙዎቻችን ያልገባን ነገር አለ። አንደርግራውንድ እድገት ደግሞ አንዳንዴ ጥሩ ነው። ገባ የግዴታ መጮክ የለበትም፣ ግን ቀረብ ብለህ ስታየው ደግሞ የምታየው ጥሩ ነገር እና የሚያኮራ ይሄ ኢትዮጵያዊነት አይደንቲቲ ስልህ ሁሉን ያካተተ ኢትዮጵያዊነት ያንን መክተት መቻላቸውና የሙዚቃችንን ለጀነሬሽን ማስተላለፍ ማለት ኢቨን ወጣቱ ምንትን መድፈር አለበት። አንዳንድ አዳዲስ ነገሮች ምንም ጥያቄ የለውም። ከእኛን እየወሰዱ አይደሉ ሌሎች ዴቨሎፕ የሚያደርጉት፣ የእነሱን እየወሰድን የእኛን ከተን ዴቨሎፕ ማድረግም አለብን። ምንም ጥያቄ የለውም። እና ያን ነገር ስታይ ደግሞ ተስፋ ይኖርሃል። እሱን ነው የምልህ። እሱ አሁን ያልከው በጣም ደግፈው ነው። በጣም በጣም አንዳንዴ ደስታም ይሄ ቁጭትህና ምናምን እንዳለ ሆኖ ደስታ የሚሰጥህ ደግሞ ተስፋም አለ ነው። እሱ ልክ ነው። እና ግን ምንድነው እያንዳንዱ ሰው አሁን ሆም ስቱዲዮ ወይም ባለችው ትንሽ ሪሶርስ ነው ያን ሙዚቃ ዴቨሎፕ የሚያደርገው። እና ሪፒትሊ ያየሁት ያለው ነገር የሆነ ቦታ ይገፋና ፕሮዲውስ አድርገው ወይ የሆነ ዩቲዩብ ላይ ጭነውና ምናምን ከዛ ይቆማል። ያንን ነገር ወደፊት ቀጥለው የሚገፋው ነገር እና ሁልጊዜ ደግሞ ሞዴሉ ቱሪንግ ብቻ ማለት ቱር ብቻ አይደለም፣ ሎካሊ የተለያዩ ሞዴሎች መፈጠር አለባቸው። እዚሁ ያለውን የግብይት ስራ ቴሌብሩን ምናምን ተጠቅመን የግድ አሁን እኔ እንትን ማይለኝ ለምንድነው ዩቲዩብ ላይ ስትጭን እኮ የውጭ ካምፓኒ ላይ ነው መጨኘው አይደል? ከዛ ውጭ ታይቶ የውጭ ካምፓኒ ሞኔታይዝ አድርጎ ሳንቲሙን ቆጥሮ ነው የሚልክልህ ወደዚህ። አንዳንዶቹ ትልልቁ ሞኒተር ሲደረጉ ደግሞ የተለያየ ታሪፍ ነው ያለው። የአውሮፓ ሙዚቀኞች ሌላ ነው፣ ለዚህ አፍሪካ ውስጥ ሌላ ነው። እና በጣም መስማማው ሎካል የሆነ አንድ ሲስተም እኛም ያሰብን አለ ሶሉሽን ይመስለኛል። በጣም አሪፍ። ሌላው ስለ አሁን የምንነጋገረው ቱር በተመለከተ እኛ እንደ ሰላም እንደ ሙዚቃዊ አንዳንድ የተለያዩ አርቲስቶች በተለያየ አካባቢ ቱር ስናደርግ አንዳንድ ሀገሮች በጣም ኤክስፔንሲቭ ናቸው። ምክንያቱም ሀገራቸው ነው ቱር ማድረግ የሚፈልጉት፣ ማርኬቱ ያለው ሀገራቸው ነው። የኛ ቱር እኮ በጣም በዝቶም አይደለም እውነቱን ለመናገር። ውጭ ያለው ቱር የታወቀ ነው። በተለይ ለአበሻው ኮሚኒቲ የሚሰራው ለኢንተርናሽናል ኮሚቴ ያለው ገና አልተሰራበትም፣ ብዙ ይቀረዋል። እዛ ማርኬት አለ ብዬ ነው የምገምተው፣ በጣም ሂውጅ የሆነ ማርኬት። ግን አገራችን ውስጥ ያለው ማርኬት ኢንፍራስትራክቸሩ መስተካከል አለበትና ኢንካም ጀነሬት ማድረግ አለበት ነው። ልክ ነው። ምንም ያልተጠቀምንበት አሁን ውጭ ነው አርቲስቶች በሙሉ ስታሰብ እንትን ለሀገር ሄጄ ምናምን ዱባይ ሄጄ ወይ ስዊድን ሄጄ አሜሪካ ብዙ አይመጡም እኮ እዚህ ሀገር እኮ ቢያርጉት እዚህ ኢንፍራስትራክቸሩ ቢስተካከል ቀላል ነው ቱር ለማድረግ ገንዘብም ኢንካም ለማድረግ በጣም የሆነ ኦፖርቹኒቲ አላቸው። እንደዛ ከሆነ በጣም አክቲቭ እናደርጋቸዋለን። አንዱን ሲያይ ሌላውም ይጨመራል እና በጣም ቴንኪዩ ጆርጋ እንደገና አንስተዋል የቱር ጉዳይ። ቱር የውጭ ብቻ አይደለም። መጀመሪያ እንደውም ሀገራችንን ውስጥ አድርገን ነው ወደ ውጭ ድሪም ማድረግ ያለብን እና የጥሩ ፖይንት ነው። ሌላው የዚህ የድሮ ቁጭታችን የሁላችንም የተለያዩ ሰዎች ሳናቀው ገዙን ወሰዱት ምናምን፣ እሱ ትልቅ ጥያቄ ነው። አሁን እሱም በጣም ብዙ ጊዜ ተነጋግረንበታል። እሱን ማስተካከል ነው ያለብን እንጂ መደጋገም የማያስፈልገን። ሁለተኛ ደግሞ ብዙዎቹ ሙዚቀኞች የተጫወቱ ሙዚቀኞች ኮምፖር ያደረጉ የሉም፣ ስማቸው ጭራሽ የለም ያሉ አርቲስቶች ናቸው። ብዙ ጊዜ የዘፈኑ ምናምኖች ናቸው። ከነሱ ጋር ነው ሮያሊቲም ቢኖር ወደዛ ነው የሚሄደው። እሱን ሁሉ ማስመለስ የሚቻልበት መንገድ አለው። ወይ ቴክኒኩ ሞደርን ቴክኒክ እና ይሄ ዲጂታል ኤራው ብዙ ነገር ጠንካራ ሎየሮች ቢኖሩን ጠንካራ ሰዎች ቢኖሩ ማስመለስ እንችላለን ያንን ራይት። እና አሁን ማድረግ ያለብን እኛም አሁን በዚህ ፖድካስት ሪኮመንድ ማድረግ ያለብን እውቀት ባለው
ኃይል ይገነባ ይሄ ሴክተር ከዛ በኋላ ወደኋላ ሁሉ መፈተን ይችላል። ግን ያንን እስካልገነባን ድረስ የትም መሄድ አንችልም። ሁለት ነገር ትልልቅ ነገር ያንሰዋል። እሱን ፖሊሲና ሎው ወይም ህግን በተመለከተ እሱ ቁንጮ ነው። እሱ ትክክል እሱ በትክክል ካልሰራ ነው የትም አንሄድም። ፖሊሲ የተለያየ ፖሊሲ ነው። ባህል ፖሊሲውም አለን፣ ሌሎች የተለያዩ ፖሊሲዎች አሉ። የሙዚቃ ፖሊሲ ያስፈልገናል፣ ምንም ጥያቄ የለም። ያ ፖሊሲዎች ደግሞ እውቀት ባላቸው ሰዎች ነው መስራት ያለበት፣ በቢሮ ስራ አይደለም። ይሄ የእውቀትና የክሪያቲቪቲ ስራ ነው እና እውቀት ያላቸውን ሰዎች ደግሞ አሉ በየአካባቢው። እነዛዎችን ተጠቅመን የሙዚቃ ፖሊሲ ያስፈልጋል። ይሄ ቁንጮ ነው። ህግን በተመለከተ የኮፒራይቱ ህግ አለ፣ ሊሻሻልም ይችላል፣ ግን አለ እንዳለ ሆኖ ያንን ግን መጠቀም አለብን። ወደ ፕራክቲክ መለወጥ አለብን። ጄኔሬሽን ሚስ እያደረግን ስለሆነ እና ሪኮመንድ የምናደርገው እነዚህ ይህንን ስራ ውስጥ ያሉ ሰዎች ፖሊሲና ህግ ላይ ፎከስ ያድርጉ ነው። ሌላ ይሄ ሞዴሎች ያልከዋል። አሁን እኛን ሙዚቃዊ ሜንሽን አድርገሃል፣ ሌሎቹም አሉ። በጣም የሚገርም ፕሮፌሽናል ስታንዳርድ እንዲጠብቅ ሀገራችን የሚታገሉ ብዙ ሰዎች አሉ። አትሊስት እነሱን እንኳን እንጠቀምባቸው፣ እነሱን ሰፖርት እናድርጋቸው፣ ብዙ እንደዚህ እንዲፈጠሩ እናድርግ። ይሄ እኮ የመንግስት ስራ ብቻ አይደለም። ይሄ ስራ በትናንሽ ተደራጅተው ግን አምቢሽናቸው ትልቅ የሆኑትን ሰዎች እንርዳና እነዛ ደግሞ መንግስትንም ይርዱ። እውቀት የግዴታ ባህል ሚኒስቴር ውስጥ ወይም ሌላ ሚኒስቴር ውስጥ መግባት ብቻ አይደለም። እነሱ መስራት ያለባቸውን ነገር ሰፖርት ማድረግ አለበት። ያ ደግሞ የሚወጣው ከታች ነው እና የተጀመሩት እንደዚህ ሰውን ማነጋገር፣ ከባለሙያዎች ጋር መወያየት አይነት ነገር መቀጠል አለበት። ሶሉሽኑ እሱ ነው። ከዛ በኋላ ደግሞ ኮንክሪት ነገር እየሰራን መጀመር አለብን። ጥሩ። እነዚህ ሁለት ነገሮችን ብዙ ነገር ኢንክሉድ የሚያደርገው ሌላ ነገር ካለ ቀጥል ጆርጋ። አይ ቅድም ስለመመለስ ታወራ የአክሱም ሐውልት ራሱ ተነቅሎ ተመልሷል አይደል? በአውሮፕላን ተጭኖ መጥቶ እዚህ እንትንና ግን አንዳንዴ ድፍረት ማይሰጠን ለመጠየቅ ሁሉ እሽንኩ ብንባል ራይ ነው እናበላሸውስ እናጠፋውስ ሜቢ ኢቨን ኦሪጂኔተር እኛ ሆነን ሳለ ማኔጅመንት እና ኪዩሬት አድርጎ ኤክስፕሎይት ማድረጉ ላይ ግን መማር ካለብን ከነሱ ማለት ግን ለመቀበል ግን ንብረትን ለማስመለስ ሬዲ መሆን አለብን። እሱም ፕላትፎርም በደንብ አውቀንበት መጠቀም አለብን እና እውቀት ደግሞ ላልከው ምንድነው እውቀት በሌላቸው ሰዎች ይሄ ነገር ሲሰራ እንዳልከው ጊዜውን ነው የሚያረዝመው። የሰክሰስ ሃርቨስት ማድረጊያውን ጊዜ ነው የሚያረዝመው። ምክንያቱም አሁን እነ ታይለር ፔሪ ምናምን ትላልቅ አርሚ ቤዝ ምናምን ገዝተው ነው ፊልም ስቱዲዮ የሚገነቡት። ታክስ ብሬክ አግኝተው ምናምን ስለሚያውቅ የመንግስቱ አካል እዛ ጋር ለአንድ ፊልም ሰሪ ትልቅ መሬት ሰጥቶ ትላልቅ ዌርሃውስ ምናምን ዴቨሎፕ አድርጎ ፊልም አት ሴም ታይም 3-4 ፊልም የሚቀረጽበት አይነት መሬትና ላንድ ሲሰጠው ያ ፊልም ወጥቶ 100 ሚሊዮን $200 ሚሊዮን ግሮስ እንደሚያስገባ ያውቃል። ያ የመንግስት አካልና በታክሲ ይጠቀማል፣ በስም ይጠቀማል። ቦሊውድ ኖሊውድ ምናምን የተባሉ የተጀመሩት የህንድና የናይጄሪያ ፊልም ኢንዱስትሪዎች በሲምፕል ዕቃ ነው የተጀመሩት። ግን ለሎካል ኮንሰምፕሽን ለሀገራቸው ሰው ሰሩት እና ቅድም ስለ ቱሪንግ ስታነሳ ነው ሀገራችን ላይ ቱር ማድረግ እንችላለን። መጀመሪያ መሰራት ያለበት የበፊቱ ሙዚቃዎች ያሸነፉት ለፈረንጅ ኮንሰምፕሽን ወይ አይደለም የተሰሩት ለሎካል ነው የተሰሩት እና ያ ፎርሙላ መቀየር የለበትም። ምንም የምንለውጠው ስቲል ሀገራችን ሰው ነው ለራሳችን ህዝብ ነው መስራት ያለብን ስራውን። ግን ለራሳችን የምንሰራው ስራ ኢንተርናሽናል ልክ እንደ ምግቡ ማለት ነው። ምግቡ ለፈረንጅ ብለን አይደለም ክትፎ ዶሮ ወጥ ምናምን ዴቨሎፕ ያደረግነው ፎራስ ግን አሁን ጾም በየአይነቱ ግሎባል የሆነ ምግብ ሆነ እና ይሄንን ባለእውቀት የተባሉት ሰዎች እዚህ ቦታ ላይ እንዲያውም ምለምናቸው ማያውቁት ከሆነ ባይነኩት ማለት በጣም ፖቴንሻል ያለው ነገር ስለሆነ ልክ አንድ ሰው አሁን እውቀት ሳይኖረው ዶክተር ሰርጀን አሁን አይደለ ሰው ይገላል ወይ ኤርፖርት
አውሮፕላን መካኒክ አትሆንም ካላወቅበት ትፈራለህ። እዛ ጋር እኔ አበላሽቼ ሰው ቢጎዳ ሙዚቃም እንደዛ ነው፣ ፊልም እንደዛ ነው። ተንቆ የሚገባበት ሰው በጥንቃቄ ብዙ ዓመት ተጠንቶ የሚገባበት ፊልድ ስለሆነ ማያውቁ ሰዎች ደፍሮ ባይገቡ ደስ ይለኛል። ልክ ነህ። እኔ አሁን እኛም ሁላችን የምንጠይቀው አትሊስት አገሩን የመጠነ ነገር ይደረግልን ነው፣ ለዚህ ዘርፍ ይደረግለት ነው። በጣም ኤግዛጁሬት የሆነ ጥያቄም እኮ አይደለም እውነቱን ለመናገር። ድሮም ጀምሮ የሚጠየቅ ነገር አለ። ፖሊሲውና ህጉ በደንብ እስቲ ሪያሊስቲክ የሆነ ነገር መደረግ ይጀምር ተግባራዊ። ይሄ ኮፒ ፔስት የሚደረገው የሚቀር በፖሊሲም በምናምን ደረጃ የሌላውን ኮፒ ማየት ጥሩ ነው፣ ግን ኮፒ አናርገው። የሀገራችንን የመጠነ ግን መጀመር የምንችልበትን ነገር እናርገው። እሱ አንድ ጉዳይ ነው። ሌላው ግን የግዴታ መንግስት ይሄን ያርግ አይደለም። ያሉትን ነገሮች ኢኒሼቲቭ የተደረጉት ነገሮች ያበረታታል። ሁለተኛ ፖሊሲው ላይ ሮሉን በጣም ያስተካክል ነው። ፖሊሲ እና ይሄ ኢንፍራስትራክቸሩ ላይ በደንብ ይስራለን። ያን ከሰራ ብዙ ነገሮች ያቀላል። አሁን የትልልቅ ካምፓኒዎች የስትሪሚንግ ካምፓኒ ለስፖቲፋይ ትልልቆቹም ሪኮርድ ሌብሎች ብዙዎቹ እዚህ ሀገር ያልመጡበት ሪዝን አላቸው። ያልተስተካከለ ነገር ስላለ ነው እንጂ ጎረቤታችን ኬንያ ውስጥ ወይ ሌሎቹም ትንንሾች ሀገሮች ውስጥ ያሉት አንዳንድ ነገር የተጀመረውን እያዩ ነው። ባይኖር እንኳን ሀሳቡ ካለን ካዩት ይገቡበታል። እና ኢንፍራስትራክቸር ሲስተም ቢልድ የማድረጉና በእውቀት የተመሰረተ ነገር ሀገራችን የመጠ ነገር መደረግ አለበት ነው የምንለው። ያለው እውቀቱ አለው ሀገራችን ውስጥ ብዙ እውቀቶች አሉ። እውነቱን ለማለት እነዛ መሰባሰብ አለባቸው፣ እነዛ መሰማት አለባቸው። አሁን ያልከው ፖይንት ካልቻልነው አንጀምረው ነው። ይሄ ካልቻልነው አንስራው። ለሚሰራው ሰው ታግሎ እንዲሰራ ይጠይቃል ወደፊት እና ጥሩ ነው። ሌላስ ጥሩ ነገር ተስፋ አለኝ ብዙ ነገር እንደ ይሄን ራሱ ዲስከስ ማድረግ መቻላችን እና አዲስ ትውልድ ወጣት የሆኑ ሰዎች በስልጣን ላይ መሆናቸው አሁን ለርኒንግ ኦፖርቹኒቲ ነው ብዬ አስባለሁ። አሁን ያለንበት ማለት በትክክል ከተነጋገር እና እስከዛሬ የነበረው ለኔ ልክ ሲታገሉ እንደወደቁ ወታደሮች መቆጥራቸው አርቲስቶች አሉ። የኛ ሀገር ብዙ ነገር ለፍተው ለሙያው ብዙ አበርክተው የሚገባውን አይነት ሬኮግኒሽን እና እንትን ሳያገኙ ህይወታቸው ያለፈ ብዙ ትላልቅ እንትኖች አሉና ለነሱም ሜሞሪ ሲባል አሁን ደግሞ የሚያጡትና አሁን ያሉትን በጥሩ ስፒድ እና ሎካሊም ኢንተርናሽናሊም ሬኮግኒሽን ያገኙ ያሉ በራሳቸው ጥረት ማለት ነው። ምክንያቱም ይሄ ሩጫ እንደ ኦሎምፒክስ ውድድር ያለበት ቦታ የለም። ሄደህ በዚህ ሰዓት ገባህ በዚህ ሰዓት አንደኛ ሁለተኛ ምናምን አይባልም። በአርት ግን የኦሎምፒክስን የሚያክል አቺቭመንት ግን አቺቭ ያደርጉ ሙዚቀኞች አሉ። ትላልቅ ሽልማት ያገኙ ትላልቅ ፌስቲቫል የሚጫወቱ ኢትዮጵያ በደንብ ሬፕሬዘንት ማድረግ የሚችሉ ተናግረው ማሳመን የሚችሉ አሉ። በጣም እነዚህን ሰዎች ሬኮግኒሽን መስጠትና ለለፉበት ሪዋርድ እንደሚያገኙ ሲያይ ሶሳይቲው ለስራውም ክብር ይኖረዋል። ምክንያቱም አንድ አትሌት ሄዶ ማራቶን አሸንፎ ሲመጣ $100,000 ተሸለመ ምናምን ይሰማል አለ ወይ እዚህ መጥቶ ፎቅ ይሰራል or something። ሙዚቀኞች እንደዛ ማድረግ ሲጀምሩ ነው ሶሳይቲው ሙዚቀኞች የሚያከብረውና ስለዚህ ለእነዚህ ሰዎች ሬኮግኒሽን እና ሪስፔክት መስጠት ያስፈልጋል ብዬ አምናለሁ። ሌላ ምንም ጥሩ ነው ጆርጋ። እንግዲህ ይሄን እንደዚህ አይነት ዲስከሽኖች በአንተም በእኛም በሁላችንም መቀጠል አለባቸው ነው የምንለው። ሌሎችም እንደዚህ አይነት ዲስከሽኖች በየቦታው መደረግ አለበት ነው እየደጋገምን ብለናል። ብዙ ነገር እጃችን ላይ ነው ያለው፣ ግን እጃችን ላይ ያለነው ነገር ሳንጠቀምበት ጊዜ እያለፈ ነው። ከቻሌንጁን አይደንቲፋይ ማድረግ አለብን፣ ግን እንትኑንም ሶሉሽኑንም ማውራት አለብን። አንዱ ነገር አንዱ ላይ ማወርወር ብቻ ሳይሆን የሁላችንም ሪስፖንሲቢሊቲ ነው ይሄ።
የአንድ ሰው የአንድ ቡድን ምናምን አይደለም። በኤቨን አርቲስቱም ራሱ በደንብ ጠንካራ መሆን አለበት። የዚህ አርቲስት ኮሚኒቲ መሰማማት፣ መነጋገር፣ መከባበር አለበት። እንደዛ ሲሆን ደግሞ ጥሩ ኃይል ይፈጠራል። ለስልጣን ላሉ ሰዎች በደንብ አይነት ኦርጋናይዝድ በሆነ መንገድ ማስረዳት ይቻላል እና መጠየቅም ይቻላል። ነገሮች በደንብ ትክክል ኦርጋናይዝ ካልሆኑና ካልቀረቡ ግን ከላይም ያለው ኃይል ወይም ባለስልጣን ሊሰማውም አንደርስታንድ ላደርገው አይችልም። የቫሊዩ የጉዳይ እሱ ትልቁ ይሄ ማይንድ ሴቱን በተለያየ መንገድ መለወጥ መቻላችን እሱ ፎከስ ማድረግ ያለብን ጉዳይ ነው። ለዚህ ለአርቱ በተለይ ለሙዚቃው አሁን ለምናወራበት ሴክተር ቫሊዩ መስጠት አለብን። ያን ማስረዳት አለብን። ብዙዎቹ የሚጠይቁት መንግስት እንኳን ኢንቨስት ቢያደርግ ምንድነው የሚያገኘው ነው። ያን ማስረዳት አለብን። እኛም ራሳችን ሴክተሩ ውስጥ ያለን የምንሰራው ሰዎች ያንን ኤግዛምፕሎች እያወጣን በፖለቲካ ዘርፍ ያሉትን ሰዎች ማሳመን አለብን። አለበለዚያ ኢንቨስት የማይደረግበትም የሴክተር ይሄ የምለው ምንድነው አሁን ከሰላም ከአፍሪካን ዩኒየን ጋራ በመሆን አንድ ትልቅ አድቮካሲ ስራ እየሰራ ነው። አፍሪካን ዩኒየን በአፍሪካ ሀገሮች በ2030 እያንዳንዱ ሀገር 1% ለባህል ዘርፍ ከበጀታቸው እንዲያደርጉ የሚል ስምምነት አለ። ስምምነት ነው። ወደ ተግባር መግባቱ ደግሞ ሌላ ጥያቄ ነው። እኛ የኢትዮጵያ እንደዚህ አይነት ኤግዛምፕል እንድትሆን እንፈልጋለን። የማይሆንበትም መንገድ የለም። ግን 1% ማለት በጣም ብዙ ገንዘብ ነው። መንግስት ፍላጎት ኖሮት እንኳን እንስጥ ቢል ያ ገንዘብ እንዴት አድርገን ነው ማኔጅ የምናደርገው ነው። እና ፓራሌል የሚሰሩ ስራዎች አሉ። ኢንስቲትዩሽናችንን ገንባ፣ ፖሊሲያችንን እንየው፣ ህጎቹን እንፈትሽ፣ ኢኒሼቲቮችን እንርዳ። ይህ የሁሉም ስራ ነው። የሚዲያውም፣ የአርቲስቱም፣ የምናምኑም። ከዛ ላይ እውቀት ሁልጊዜ የምንደጋገመው ያለንን እውቀት ልክ እንደ ያሬድ አሁን ያሬድ በጣም ሞዴል የሆነ ትምህርት ቤት ነው። አንዳንዴ በጣም ይገርምሃል ምናምን ሲሉ ስሰማ ያለው ኮንትሪቢሽን የሚገርም ነው። በጣም የሚገርም ግን ብዙ እንደዛ አይነት ነገር ይኑረን ነው። አሁን የያሬድ ሙዚቃ ትምህርት ቤት የሚያስተምረው የራሱ እንትን አለው። ግን ቴክኒካሊ ብዙም ደግሞ የአሁኑ አዲስ ዘመን ደግሞ ብዙ የሚያስፈልግ ቴክኒካሊ የሙዚቃ ቴክ ውስጥ ብዙ ሰዎች በሌላ መንገድ ማሰልጠን ያለብን የግዴታ ሙዚቀኛ ብቻ ሳይሆን ከሙዚቃ ጀርባ ያሉ ብዙ ሰዎች ማሰልጠንም አለብን። ትሬንዱን የዓለምን ትሬንድ መከተል አለብን ነው። እና በጣም ነው የማመሰግነው ጆርጋ። ጥሩ ዲስከሽን ነበር። ምናልባት የምትጨምረው ነገር ካለ አንዳንድ ይሄን ነገር ሜንሽን ባደርግ ደስ ይለኛል የምትለው ነገር ካለ? እኔ እንዲሁ ለማጠቃለል ምንድነው ቅድም ስናነሳው ኢትዮጵያን የሚያክል ሀገር በእኛ ጀነሬሽን በእኛ እጅ እያለፈች ነው። ለክፉም ለበጎም ማለት የዚህ ሀገር the future of የኢትዮጵያ ሙዚቃ ወይ የኢትዮጵያ አርት ወይ የኢትዮጵያ ምናምን የሚባለው ነገር አሁን በምንወስነው ውሳኔዎች የዛሬ 50 ዓመት ማየት የምንፈልገው ቪዥን አሁን ያን ቪዥን ነው። ኢቭን ኦርጋናይዜሽኖች ራሳቸው ሚሽን ወይ ኦብጀክቲቭስ ምናምን ከማውጣታቸው በፊት ቪዥን ነው ቪዥናቸውን ማስቀመጥ አለባቸው። መሳል አለበት። የሆነ ሁሉም ሰው የሚያየው አንድ ዩኒፋይድ የሆነ ይህንንም ፖድካስት ስጋበዝ ደስ ያለኝ ያን ቪዥን ክሊርሊ አውትላይን የሚያደርግ አንድ ኢንፑት ይሆናል ይሄኛው ኮንቨርሴሽን በማለት ነው። እና ስለዚህ አርቲስቱም፣ አስተማሪ፣ መምህሩም ኢቭን ከሪኩለም ላይ ለምሳሌ የሙዚቃ ትምህርት ከአንደኛ ክፍል ይጀመር ወይስ ከኬጂ ይጀመር ማለት ብላክቦርድ ላይ ይሄ ኖታ ሲ ነው ይሄ ኖታ ምናምን ብሎ መሳል ሳይሆን ሌላ ሀገር ነው የሚደረገው። ሙዚቃ መሳሪያ ላይ በ6ኛ ክፍል 5ኛ ክፍል ነው የሚያስጀምሯቸው እና ታለንታቸውን ኦልሞስት ሃይስኩል ሲደርሱ ለይተው። ስለዚህ ካሪኩለም የሚያወጣውም ሰው የሆነ ቪዥን ያስፈልገዋል ስለ ኢትዮጵያ ሙዚቃ። ህግ አርቃቂ የሚያረቀውም ሰው እንደዚሁ ሚውዚክ ክሬት የሚያደርገው ህግ የሚያወጣውም ግን ያንን ቪዥን በትክክል ካየ ነው ዩኒቲ ለመፍጠር ይቀላል። እና ሁሉም ሰው በሚችለው በሚያውቀው እኔ ህግ አላውቅም ሙዚቃን ግን መፍጠር አውቃለሁ። አንድ ሰው ህግ ያውቃል፣ አንድ ሰው ደግሞ ቴክ ኤክስፐርት ነው፣ ሶፍትዌር እና አፕሊኬሽን ዴቨሎፕ ማድረግ ይችላል። እናም እንደዚህ አይነት
አክሮስ ሴክተርስ የሆነ ስምምነት ሲመጣ የሆነ ፖይንት ላይ እንዲያውም አንድ መሪ አያስፈልገውም። በየቦታው አሁን የጃሜካ ሙዚቃ ካየው መጀመሪያ ላይ ከአንድ ፖይንት ነው ከአንድ ባንድ ከአንድ ስቱዲዮ ነው ያ ሳውንድ የወጣው። ግን አንዴ ሬጌ ሙዚቃ ቪዥኑን ክሊር አድርጎ ሜሴጁን ክሊርሊ ዲፋይን አድርጎ አንድ ባንድ በትክክል ዌለርስ ሲያሸንፍ ከዛ በኋላ ወደ 70-80 ባንድ ነው ከነ ቦብ ማርሊ በኋላ መቶ ዓለም ላይ እስካሁን እየሰራ ያለው the same message። እንዲያውም የኛና ባንዲራ የኛን ይሁዳ አንበሳ ሎጎ ልብስ የኛን ንጉስ እየጠሩ ነው እነሱ ይሄን ያልተጽኖ የፈጠሩት። ግን አንድ ቪዥኑ ክሊር ከሆነ በኋላ መሪና የሚገፋው አያስፈልግም፣ በራሱ ኤክስፕሎድ ያደርጋል። ግን ቪዥኑን ክሊርሊ ለመሳል የሚሞክሩትን ሰዎች ማገዝ አለብን ቢያንስ የግዴታ። ይሄ አሁን ነው ቲም ወርክ። ይሄ ለዛም ነው እኔም ደጋግሜ ጣት ያዛ ነው ችግሩ ከማለት ይልቅ በምን አይነት መንገድ ነው ተባብረን ይሄንን ዘርፍም የምናሳድገው ነው። ይሄ ነው አሁን የኛም የሙዚቃውም የሰላም ማና ዓላማ። እውቀቶች አሉ፣ ሙከራዎች አሉ፣ ኔትወርኮች አሉ፣ ኤክስፒሪየንሶች አሉ እዚሁ ሀገራችን። እነዛን መጠቀም እንኳን መጀመር ብንችል ብዙ እንሄዳለን። እኛ የሚያስፈልገን መሰባሰብና መስማማትና አንዱን ማዳመጥ መቻል ቢችል ነው። ሪሶርሶች ቅድም እንዳልኩት በጣም ሪሰርቾች ተደርገዋል። በጣም ብዙ ሪሰርቾች ብዙ እኛም ራሳችን ያደረግነው ሪሰርች አለ። በጣም ብዙ ሼልፎች ውስጥ ያሉ ሪሰርቾች አሉ። ያ አይደለም እሱን ማንበብ አለብን ነው ሪፈር ማድረግ አለብን። አዲስ ሪሰርች የመጣው ባለስልጣን ሁሉ እንደገና ሪሰርች ከሚያደርግ ያለውን እስቲ ምንድን ነበር ሪሰርች ያደረግነው የሚለው ማየት አለብን። እንደዛ ከሆነ አፕዴትም ማድረግ ነው። በፊት እንደገና አዲስ ካደረግነው ግን ብዙ ሚስ የምናደርገው ነገር አለ ነው። ጥሩ ዲስከሽን ነበር ያደረግነው ጆርጋ፣ በጣም አመሰግናለሁ። ሌላም ጊዜ በተመሳሳይ መንገድ የተለያዩ ነገሮች እንደምንወያይ እርግጠኛ ነኝ። ምክንያቱም የሙዚቃ ዘርፉን በጣም በታትነን ማየት እንፈልጋለን። ይሄ ዘርፍ ብዙ ነገር ውስጡ ያለ ጉዳይ ነው። ቅድም ያላነሳናቸውና ዛሬ ትልልቅ ነገሩን ለማንሳት ነው የሞከርነው። ግን ወደ ትምህርት ውስጥ ወደ እያንዳንዱ ነገር ለአንደርስታንድ ለማድረግ የሚያስፈልግ ሌላም ሀሳቦች አሉን። ወደፊት በሌላ መንገድ እንገናኛለን ብዬ እገምታለሁ። አመሰግናለሁ። ተሻው እኔም ደስ ብሎኛል።